السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فيقول سبحانه وتعالى: أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم: يا أيها النبي إنا أرسلناك شاهدا ومبشرا ونذيرا وداعيا إلى الله بإذنه وسراجا منيرا وبشر المؤمنين بأن لهم من الله فضلا كبيرا. صدق الله العظيم. ودي حرم السبوت شيء أنت تلفزيون برنامج ليلة الجمعة نو قدي زاري برنامج بوانينت አቡ ሐሰን አሊ ነደዊ እንግዲህ እሳቸው ባዘጋጁት አጠሪቁ ለልመዲነት ሰኞው ኪታብ ላይ ወፉዱል উመቲ በይነ የደይ ነብይሃ የዚ উመት አምባሳደሮች ነብይ ሰለላሁ ዐለይሂ ወሰለም ፊት ላይ ቀርበው እንግዲህ ተናገሩትን እሳቸው ረውዳ ላይ ሆነው እንግዲህ በመንቃትና በእንትን ላይ ሆነው መሐል ላይ ሆነው የጻፉትን ያንን አይተው ያንን ያሳፈሩልን ትልቅ ተመርተን ወደ እናንተ እንግዲህ እያደረስን ነበር። የዛ ቀጣይ ይሆናል እንግዲህ በዋነኝነት ከዚህ በፊት ዑለማዎችን የጠቀሷቸውን አንዳንድ ዑለማዎች ታሪክ ለመንካት ሞከረናል። እንግዲህ እነዚያ ዑለማዎችን ታሪክ ሁሉንም እንግዲህ መዘርዘር አልቻልንም፣ ግን በዋነኝነት ዛሬ እነሱ ቀርበው ነቢ ስለ ላ ሰለም ፊት ላይ ነቢ ስለ ላ ሰለም የዋሉላቸውን ውለታ ለዚህ እስልምና የዋሉትን ውለታ የገለጹበትን ጉዳይ እሱን እያነሳን እንጨዋወታለን እንሻ አላህ። ነገር ግን ያው ለይለተል ጁምዓችን እንደተለመደው ሰላት አለ ነቢ ብለን እንጀምራለን። እንግዲህ ዛሬ እንግዳችን ፍቃደኛ ሆነው በመገኘቶቻቸው እዚህ ሁሉንም እያመሰጋው ሸህ ነስረዲን ኢብራሂም ከኛ እንዲሁም ደግሞ ሻሽም ሸናስር ከኛ ጋር ይገኛሉ። ፍቃደኛ ሆነው በመገኘታቸው በእኔም በእናንተም ስም እያመሰገንኩኝ እንግዲህ ሰላት አለ ነቢ ስለ ላ ሰለም ሁላችንም እናወርድ በያለንበት ከእናንተም አብራችሁ እንድትሉ የጋበዝኩ አሁን ወደ ሰላዋት እንሄዳለን ማለት ነው። اللهم صل وسلم على سيدنا مولانا محمد وعلى آل سيدنا محمد. اللهم صل وسلم على سيدنا مولانا محمد وعلى آل سيدنا محمد. صلاة أودعتكها إن مت وإن حييت يا محيي يا مميت. اللهم صل وسلم على سيدنا مولانا محمد وعلى آل سيدنا صلاة تكفينا بها هم القوت يا حي لا يموت. اللهم صل وسلم على سيدنا مولانا محمد وعلى آل سيدنا صلاة تعيذنا بها من شر كل أحد يا واحد يا أحد يا فرد يا صمد. اللهم صل وسلم على سيدنا مولانا محمد وعلى آل سيدنا صلاة تعيذنا بها من شر كل كذاب أشر يا قادر يا مقتدر. اللهم صل وسلم على سيدنا مولانا محمد وعلى آل سيدنا صلاة تذل بها من الحائر يا صبور يا صابر. اللهم صل وسلم على سيدنا مولانا محمد
وعلى آل سيدنا صلاة تكفينا بها كل هم وفاقا يا مرسل الناقها اللهم صل وسلم على حبيبنا مولانا محمد وعلى آل سيدنا صلاة تقوي لنا بها الصاعد يا نعم الماهد اللهم صل وسلم على سيدنا مولانا محمد وعلى آل سيدنا صلاة تجيرنا بها من الخطب الجسيم يا ذا الفضل العظيم اللهم صل وسلم على شفيعنا مولانا محمد وعلى آل سيدنا صلاة تنصر بها المظلومين يا خير الناصرين اللهم صل وسلم على شفيعنا مولانا محمد وعلى آل سيدنا صلاة تطهرنا بها من الرياء يا ذا العظمة والكبرياء اللهم صل وسلم على سيدنا مولانا محمد وعلى صلاة ترفع بها عنا كل هم مؤلم يا منشئ يا مبرم اللهم صل وسلم على حبيبنا مولانا محمد وعلى آل صلاة تدفع بها عنا سوء المصارع يا مقسط يا جامع اللهم صل وسلم على سيدنا مولانا محمد وعلى آل سيدنا صلاة تشرف بها عنا الأهواء يا فالك الحب والنوى اللهم صل وسلم على سيدنا مولانا محمد وعلى آل صلاة تكون لنا بها خير وافي يا بديع يا باقي اللهم صل وسلم على شفيعنا مولانا محمد وعلى آل سيدنا صلاة تمنحنا بها الرشاد والصلاح يا فالك الإصباح اللهم صل وسلم على سيدنا مولانا محمد وعلى آل سيدنا المعني بقول الله عز وجل إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما اللهم صل وسلم على سيدنا مولانا محمد وعلى آل سيدنا محمد الله على محمد صلى الله عليه وسلم وشرفه وكرم ومجده وعظمه على آله وصحبه أجمعين. ሰላት ብለን እንግዲህ ሁላችሁም እንደተሳተፋችሁ ተስፋ አደርጋለሁ እንግዲህ በዋነኝነት ወቸም የቀራውት የቁርአን አያት የነብዩ ሰለላሁ ዐለይሂ ወሰለም ዮሐና ሪሳላን የሚያጠነጥን ነው ትልቅ መልእክት ያዘ ነውና ምናልባት ወደ ጉዳያችን ከመግባት በፊት እሱን እንደ ተወሰነ መንካት ብንችል መርሃባ ሰላሽ ባላሽ አረጀም ተቀደም ቢስሚላህ መርሃባ ሸናስረዲ بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على المبعوث رحمة للعالمين وعلى آله وصحبه ومن تبعهم بإحسان إلى يوم الدين اللهم لك الحمد حمدا كثيرا كما تنعم كثيرا ولك الشكر شكرا كثيرا كما تعطي كثيرا اللهم لك الحمد بالإسلام ولك الحمد بالإيمان ولك الحمد بالقرآن ولك الحمد بالعافية يا أرحم الراحمين
ያው አላህ Subhanahu Wa Ta'ala እስልምናን ሰጠን አልহামዱሊላህ አልহামዱሊላህ የረሱላህ ሰለላሁ ዐለይሂ ወሰለም উম্মት አደረገን ትልቅ ኒዕማ ነው ይሄ የረሱል ሰለላሁ ዐለይሂ ወሰለም উম্মት በሆን ያው አላህ Subhanahu Wa Ta'ala ረሱላህ ሰለላሁ ዐለይሂ ወሰለም ያጀው ነገር ያ ሙሐመድ ያ ሙሳ እንደብለው እንደዛ ሲለናገኛችሁ ይሄ ክብር ነው ይላሉ ተፍሲል ላይ ያ አዩሃ ነብይ ብሎ ጠራቸው ለረሱል ሰለላሁ ዐለይሂ ወሰለም አንተ ነብይ ሆይ አላቸው ለነብዩ ዐለይሂ ሰላሁ ሰላም በጣም ይገርም እንትን ነው ክብር ነው ይላሉ ከሌሎች ለየት ባለ መልኩ ያ ሙሳ ይላል ያ ኢብራሂም ይላል ለረሱላህ ግን ሰለላሁ ዐለይሂ ወሰለም ያ አዩሃ ነብይ አንተ ነብይ ሆይ ኢና አርሰልናከ እኛ አንተን ላክነ ሻሂደን መስካሪ ሆነ ማለት ለኡመቶች የምትመስክር خير ከሰሩ ይመስክሩላቸዋል ሚመስክሩልና አላህ ያርገው ይሄ ቦታ በጣም ከባድ ነው ነብዩ አለይሂ ሰላሁ ሰላም ብዙን ጊዜ ይሄ ቦታ ሲደረስ እንባቸው ይመጣል በአብደላህ ኢብኑ መስዑድ ረዲየላሁ ዐንሁ ለረሱል ሰለላሁ ረሱላህ ሰለላሁ ዐለይሂ ወሰለም ሲቅራልኝ ብለው ተንዳያት ላይ ከዛ በኋላ ሱረቱን ኒሳን መቅራት ጀመርኩኝ እየቀራው እየቀራው ሳለ እንግዲህ አሁን ይሄ በጣም የሚያሳየን በርሱ ላይ ወርዱ እንዴት ቀራለው ብዬ ስላቸው ኢኒ ኡሂቡ አን አስማዑሁ ሚን ገይሪ ሚገርም ተዋድኡ ነው እኔ እኮ ከሌሎቹ መስማት ደስ ለኛል አሉ ረሱላህ ሰለላሁ ዐለይሂ ወሰለም ስለዚህ መደመጥን ብቻ ሰውን አድማጭ መሆን ይወዳሉ ማለት ነው ይሄ ለኛ መተናነስ የፈለገ የውቀት ድካ የቅርአት ድካ የፈለገ ነገር ቢደርስ ከሌሎቹ ሀታ ከበታቹ አብዱላህ መስዑድ ረሱላህ ሰለላሁ ዐለይሂ ወሰለም ደረጃ ይገናኝ ከበታቹ እንኳን መስማት ማዳመጥ እንዳለበት የሚያሳይ ነው ስላቸው ሱረቱ ኒሳ እየቀራሁላቸው እሳቸው እየሰሙ فكيف اذا جئنا من كل امه بشهيد اياندندن امه مسكاري سنامطابت لمثالي سيدنا ابراهيم عليه الصلاه والسلام لحزبو درسال على درسكم سيدنا موسى عليه الصلاه والسلام لحزبوچو هينن دعوه ادرسال تقبلوال ويسال تقبلكم بياندندو امه حزب لاي مسكاري نامطال وجئنا بك على هؤلاء شهيدا አንተንም በዚህ উম্মት ላይ መስካሪ አድርገን እናቀርባቸዋል እናቀርባለን ይላቸዋል ከዛ ረሱላህ ሰለላሁ ዐለይሂ ወሰለም ይበቃ ሐላሉኝ ይላል አብዱላህ መስዑድ ሳያቸው ፈኢዛ አይናሁ ተዝሪፋን አይናቸው እንባ ያፈሳል የረሱላህ ሰለላሁ ዐለይሂ ወሰለም አሁን ነብዩ አለይሂ ሰላሁ ሰላም አሁን ተፍሲል ላይ ሲያመጣው መፍሁሙ ለኡመቶች ያላደረስኩም ብለው አይደለም እኔ ያደረስኩላቸው উম্মቶች ኢን ሪሳላ በሚገባ ተቀበለው ተግብረውታል ወይስ ተገብሩትም በሚል ነው ነብዩ ሰለላሁ ዐለይሂ ወሰለም እንባቸው የፈሰሰው እንጂ ረሱል አለይሂ ሰለላሁ ዐለይሂ ወሰለም አድርሷል በሚገባ ለቀኑን ለይሉን እንደቀና ድርሼ ትቻቸዋለሁ ለይላሃ ከናሪያ ረሱላህ ሰለላሁ ዐለይሂ ወሰለም ተበት ረፍት ሲያገኙ ለተቀን ለፍተው ማድረስ ለዞም ሐጀተል ወዳ ላይ አላደረስኩም ወይ በእያንዳንዱ አላሁመ ሸድ መስክራሉ እና ይሄ አተው ኡስታዝ መሐመድ ጀመርከው ያ አዩህ ነብዩ ኢና አርሰልናከ ሻሂደን በወገኖቹ ላይ መስካሪ አድርገን ላክነ ከዛም ነበር ወሙበሽራ በጎ ሲሰሩ ደግ ሲሰሩ ማለት ባጭር ቋንቋ ያአላህን ትዛዝ ሲያከብሩ ሙበሽር አስደሳች ጀነት አላላችሁ ቀብራችሁ ኑር ይሆናል በጎ ስራ ስራጥን ያሻግራል خير سرا اندي سرو انغدي دغنت لراس نو مطفونت دمو براس نو مبشر بغو عملن صالح دغ لمي سرو سوچ اسدساچ درغن ونذيرا ونجل لمي سروچ دمو استنقاقي الله قطا يقبر قطات يجحنم قطات بشيرا ونذيرا شاهدا ومبشرا ونذيرا استنقاقي درغن نو لكن لاچوال كزاس وداعيا الى الله باذنه بالله فقاد ود الله متطرا አላሁ አክበር ሰዎች ወደ ባጥል ይጣራሉ ሰዎች ለስልጣናቸው ጥሪ ያደርጋሉ ሰውን ይሰበስባሉ ሰዎች ለተላይ ነገር ይጣራሉ ከጥሪዎቹ ሁሉ ትልቁ ጥሪ ወደ አያን ኢላላህ ወደ አላህ መጣራት የተጣመመውን ለማቃናት የጨለመውን ለማብራት ይፈሳድን ለማጥፋት ወመን አህሰኑ ቀውለን ሚመን ዳዓ ኢላላህ ወአሚለ ሳሊያን ለሁ እዚህ ቦታ ላይ ኢማሙ ጠበሪ ያመጡታል ከዚህ በፊት ስቃማ ላይ ወረተረዋል ያ ጥሪ የሚያደርገው ሰው አመለን ሳሊህ አለው ነው ይላል ወደ አላህ የሚጣራና በዛ ላይ በጎ ስራ ከሚሰራ ሰው በላይ ማን አለ እና ረሱላህ ሰለላሁ ዐለይሂ ወሰለም ወዳኢየን ኢላላህ ቢኢዝኒሂ ወሲራጀን ሙኒራ ሱብሃንአላህ
سراج كواكب تيابرال صحاي ميابرال شرقا ميابرال رسول الله اندمونا ناتشو سراج ناتشو عبري ناتشو منيرا يميابرو ناتشو سنت چلما قلبوچ نبرتوال مدر يالا رسول ما سبي كبدا عرال نبي صلى الله عليه وسلم كما لا كاتشو في تنبرو دقدق چلما عجيب اسو استاذ هاشم نو طلبت مرحبا هاشم ازي لا استتنش وبشر المؤمنين بان لهم من الله فضلا كبيرا بسم الله الحمد لله والصلاه والسلام على رسول الله صلى الله عليه وسلم ها شيء نصري برن بغرز وتعالوا ان قدام جمر لكم غير يا رسول صلى الله عليه وسلم غيري بزو كزي ما سوك مدنقط كالبت مدنقط يالبت ماشي نو يلالو عالمن قال رسول الله صلى الله عليه وسلم يا سبك كزي مدنقطو عين الدنقاطي نو تلقوا اسدنقاج نغير ليتينيوم سلطاني ليتينيوم حساب ليتينيوم وينم دومو اديس لميبال املكاكت كله يا رسول الله صلى الله عليه وسلم استواذو قلال ادلم لمين نجر حريه لمين نجر ديمقراسي بقى ليتينيو ملكام له هنا ملكام له تبلو لميتاسب نجر عند عند اقرباري اكيدوچ اندالو هنا كن ملكام تبلو لمين نجرو نجروچ كله رسول الله صلى الله عليه وسلم يقالوت اشاره قلال ادلم عند عندو موسدون بيامنم عند عندو دو موسدون بيكدم معناتنو كذا على نسوم بلو بيعربرم بቻ كن حقيقه رسول الله صلى الله عليه وسلم ممطات بهالا يالچو عالمنا كرسول صلى الله عليه وسلم ممطات بفيت يالچو عالم فصمو ايجنايو معناتا كذا بهالا يسو لج اي مرولك من يحل اندادگه يا بهالا شيخوچون يالوتن نجر ابو الحسن الندوي ميجلصوبت قانقو بتام قنجو سلوونا رسول صلى الله عليه وسلم يعني شمسنتاچو مولو قوانو قمرنتاچو دمو لطفن يلالونا اللهم صل على سيدنا محمد كلهم انقدي كذا والله متمادي فچلو رسول صلى الله عليه وسلم بذيه قوا وصفواچو يعني يا قران وقدم شي نسري مغبياوچون يا بدن انت سلالواچو ما قرشاون انزي ولت انتوچ تقريرات المسطت يالو والله اعلم جزاكم الله من البات اندو شمس بچا انتو يا شمس ظاهر انه ميابراو يلالو اندو قمرو بفيت ينبرون استي سن الناس ندو الله لرسول صلى الله عليه وسلم بمناقو نغر مثالي نو منغراچن لاي شمس چرقا سنل ما ناتشو نبيو نا يگلص صحاي رسولنا يگلص اهو نبيو صلى الله عليه وسلم عندو گطام يلالكو لو قلتو اصل ماردو بلو مار طفتناو تنش گزي تبلتو طفتناو ياقوما رسول دمو صلى الله عليه وسلم هول گزي طافاج ناتشو لو قلتو قمر چرقا بلاچو چرقا بليل نو ميابرو بقنا يابرا سلازي ساتشو دمو هول يبرناچو لو قلتو الشمس والشمس تغرب الى شمس صحاي نو بلو بلاچو نبي صلى الله عليه وسلم صحاي دمو يطلقال من اين ابدا فالحديث غرام فالشعر يصفه والكلام كلام من اين ابدا في مديح محمد صلى الله عليه وسلم فالشعر يقصر والكلام كلام كيتنيو لجمر رسول الله صلى الله عليه وسلم غطموچو لالمطن علي النبي صلى الله عليه وسلم دمو بحرياچو اندوم بلو اندو يلال سلا رحمتاچو ازنتاچو بل حلماچو حلماچو بل جگننتاچو اندي يبيت سبي ما استدادر بقات هاجرن يممرات بقات يانن حلافتنا تشكمو سنت زوجوچن ياستدادرو لجن مرطعات حسن حسين اندي دبر مياقبطلوچو رسول الله صلى الله عليه وسلم اناوني الله سبحانه وتعالى رسول صلى الله عليه وسلم سراجن علاچو انا نبيو عليه الصلاه والسلام اهون صحاي عالمن يابرا ልቦችን ግን ማብራት አልቻለም እስከ ዛሬ እኮ ፀሐይ የበራ ነው ሰዎች ሁበልን ጌታ ብለው የሚያመልኩት ከድንጋይ ድንጋይ የሚመርጡት ሴት ልጅን ከነነፍስ የሚቀብሩት ይሄ ታሪክ ቅሳ አይደለም ወኢዘል መውዑደቱ ሱኢለት ቢአይ ዘንቢ ቁትለት ለሪባ ለአራጣ ጃፈር ሳዲቅ አቡ ጃፈር አልመንሱር ሊማዛ ለምንድን ነው ሪባን የከለከለው ሲላቸው ሰዎች መጠቃቀምን እንዳያቆሙ ነው ريبا قال لا متتقاقم اينورو بينا بدر اينورو قلصدو تابدرو الله يملسلال سو سلمي غودال ريبا سيانقو سيبزابت يغزا لجون لبلا ولد اسكما ساز يدرس ظلم بيتشاسو ظلمات ظلما بيتشاكور ظلمات بزو دغدغ چلماوچا يطاو تملكو چلمال فتحن يماطات چلمال مانن تنسو يغوسا چلمال وما انا الا من غزيهتين إن غوت غزيته غويت وين ترشد غزيته أرشد إلا كفن يقول سايهي كفن تكتاي زرن ينت زرن مودسون زرن ينت إني كا غزيه غسانين
እሱ ከጠበው መጥበጥ ነው እሱ ከተሰካከለ መሰካከለ አላህ ይሄ እኮ ጽፍም ተከታይ ነው ጎሳው የሆነ ነገር ሰይፍ ከመዘዘ አብሮ ወደ 1000 ሰይፎች አብሮ ይመዘዛሉ ይላል ገጣሚ ጭራሽ የጎሳው መሪ ደግሞ በጎሳ ለሚያቀጣጥለው ዘረኝነት ለሚያነክሰው ባሁን በአንደኛ ክፍለ ዘመን እንደምናየው ምርጥ ሰው የሚባለው ተቆርቋሪ የሚባለው ብሔርን ከብሔር የሚያጋጭ የራሱን ከፍ የሚያደርግ ምርጡ የሚያለክሰው ተቆርቋሪ ይባላል ለከል ምርባኡ ፊና ወሰፋያ وحكمك والنشيطه والفضول እንደሚለው አደራተኛ ይሰጣዋል የተመረጡ ተመርጦ ይሰጣዋል ሲካፈል ደግሞ ትርፍ ይወጣዋል 8 ለ8 ሲካፈል 9 ለ8 ሲካፈል አንዳንድ ይደርሳል 8 ብሩ 9ኛው ትርፉ ለሱ ይሰጣው ነበር ለጎሳው መሪ ጎሳውን መውደድ ዘሩን መውደሰው ጎሰኛነት ያንን ያስቀሩት ረሱላህ ናቸው ፀሐይ ዓለምን ቢያበራ እሳቸው ደግሞ ልቦችንም ጭምር ነው ያበሩት ወደ ገደል እንዳይገቡ ረሱላህ ሰለላሁ ዐለይሂ ወሰለም ያም አልአሽያ ተተዓረፉ ቢድዲها ፕሮፌሰር አቡ ሐሰን ነደው ወደ ስንገባ ፍትህ የለም የፍትህ ቁልፉ ተዘግቷል ወደ ዳኛ ብትሄድ ዳኛ የለም ወደ ማን ትሄዳለህ ይላል ረህማም ይባል እዝነት የለም እስኪ መታዘን ማዘን አለባችሁ ለሚሉ ሰዎች ድምጻቸው ይሰማም 99% ጫካኝ የበዛበት ነው ዘይድን ማንሰማው ልጆች አትግደሉ ወረቃን ማንሰማው አልሰሙትም እንደገና ሴት ልጅ ትጎዳለች የሴትን ክብር ለምንድነው የምትነካው የሚል የለም አላህ እንደው ምዕራፍ ሱረቱ ኒሳ ብሎ አስቀመጠው ቁርአን ላይ ደግሞ እኩል አስቀመጠው ሴቶችንም ወንዶችንና ረሱላህ ሰለላሁ ዐለይሂ ወሰለም ወሲራጀን ሙኒራ ይላቸው ስራጅናቸው ሙኒራ አብሪናቸው ጨለማን አብርቷል የተጣመመና ቃንቷል ለخلቁ መድሃኒታይ ነው ሰዎች ሐቅን ማያት ተሳናቸው ይሄ አብዱላህ ኢብኑ አምር ኢብኑ አልዓስ ሰሂህ አልቡኻሪ ላይ ነብዩ ሰለላሁ ዐለይሂ ወሰለም ቁሉበን ጉልፋ የተቆለፉ ልቦች አሉ በዘረኝነት በትቢት በሸር በተንኩል የከፈቱት ረሱላህ ሰለላሁ ዐለይሂ ወሰለም የታወሩ አይኖችን የገለጡት አይን ማለት ዛህር መታወር እኮ ቀላል ነው የዛህርማ ቢታወር እኮ እንደው ማናቸው እንደ ግብጽ ዓሊም መሐመድ አልገዛል ሲራን ጻፉት ለዲ ለሰው ልጅ ሁርያ ነጻነት አበሰውት ወላ በቂ ነው ላንድ አይነ ስውር ቁራ ወርዱለታል የዛህር አይን መታወር እኮ አይደለም ልብ ኑር ነው ኢማሙ ቱርዚ መጨረሻ ላይ እኮ አይናቸው ስንትና ስንት አይናቸው ዛህር አይናቸው ታውሮ ልባቸው ክፍት የሆኑ ሰዎች አሉ ግን ይሄ የቀልባቸው የዛህራቸው የታወሩ ሰዎች ረሱል ሰለላሁ ዐለይሂ ወሰለም አብርቷልና ነብዩ አለይሂ ሰላሁ ሰላም ሲነሱ ይሄ ወህይ የሚባለው ይሄ ነብይነት የሚባለው ያመጣው ጸጋ ቀላል አይደለም ረሱላህ ሰለላሁ ዐለይሂ ወሰለም አንድ ኢማም አልቡኻሪ አንድ አሰራሩታል ካንደ ታቢ የጃሂልያን ዘመን ዝክተትን ሲያወሩ አንዱ ታቢ ቡኻሪ ላይ ያለ አሰር ነው ሚገርመው ከድንጋይ ድንጋይ እንመርጣለን እንዴ ድንጋይ ነው ሌላ ተሻለ ድንጋይ ስናገኝ ያንን ድንጋይ ጥለን ያንን ድንጋይ ጭራሽ ቴምርን እናመልካለን ለቴምር ደግሞ የምንሰጠው አንዳንድ ያጅበኛል ያ ኢላህ አልአዚም ብለን እንጠራዋለን ሌላ ደግሞ የሚራብ ሰዎች በየቦታው ረሃብን ጀታቸው የረሃብን ጋይ የገረፋቸው ሀብታሞቹ ጉራቸው ለገጣሚያቸው እስከ መቶ ግመል የሚሰጡበት ዘመን ለሽዕር ያላቸው ነገር ጉልጉነት አለ ግልጽ ነው እዛ ጋይ የተራበ ለዚህም ለዚህም እኮ ሙዓለቃት አንዱ የለቢድ ነው ይሄ ሙዓለቃት ከአባ ላይ በአራቱ በሰባት ተቅጣጫ የተንጠለጡ ግጥሞች ነበሩ እስከ መቶ ግመል ያሸለሙ ግን ቁርአን ቁጭ አረጋው ምጥቶ እና እንደገና ደግሞ ምን ላል አሻዋ አፈርን ከምራል ወተት አልበነ ፍየልና የበግን ወተት እዛች ጋር የተጠማ ይያለ በዛ ላይ እንደፋበትና እንዞርበት ነበር ይላል እና እስልምና ያመጣው ለውጥ ቀላል አይደለም ረሱላህ ሰለላሁ ዐለይሂ ወሰለም ያመጡ ለውጥ ይሄንን ጸጋ በነገራችን ላይ ሆነ ዓለማችን ወደ ጃሂልያ የተመለሰ ወደደም ጠላ ለምሳሌ በጃሂልያ ዘመን እርቃናቸው ጧፍ ያደርጋሉ ወማ ፈላኡህ ለሁ ምንድነው የምትለው ገጣሚዋ በጣም ግፈኝነታቸው ይሄንን ከአባ ደግሞ ወንጀል በሰራችሁበት ነገር ጧፍ ማድረግ አይችሉም ይሏቸው ሌሎች ይሄ የቁረይሽ አካባቢ ያሉ ሰዎች ወይም ከኛ ለየት ያለ ልብስ መልበስ አለባቸው እነሱ እኮ በወንጀላቸው ነው ጧፍ የሚያደርጉ ለራሳቸው ከዛ ወማዩ ቢሊ ፈላሁ ለ እኮ ግድ ስለሆነብኝ እንጂ ማንንም ሰው ራሴን አሳልፌ ሰጥቼ አይደለም ትንሽ ነው ጣል የሚያደርጉት አሁን በገዛጃቸው እርቃን እየሄደ ነው ዓለማችን ይገርም ነው ሰው ሳይውቀው ወደ ዘመነ ጃሂልያ እየተቀየረ ነው እና የጃሂልያ አስተሳሰብ በጣም አደጋ ነበር
እስልምና ደግሞ ያመጣው ለውጥ ቀላል አይደለም የረሱላህ ሰለላሁ ዐለይሂ ወሰለም ጀዛኩሙላህ ኸይራን مرحبا انقدي الحمد لله الله يساعد امه مرطو يساعد امه لا درجه الا الله انقدي تلك مسغانا يغبوا كلاتنا انقدي بزي دمو بتمرطت النبي صلى الله عليه وسلم لا صلوات ما رجعتنا نبرتا اندرسا كل غزي من نادرك وتلي دمو ليت الجمعه نو يوم الجمعه دمو اللي نبرتا نلالن متارغوتنم صلوات دمو انقدي تلكلنا لاحو بجمرنا يا تشالنج انكسقاسي كن كافتا قويتا بحالا تملسن متالن ابراچو متقوي واكبرت غابسال مرحبا ተመልካቾቻችን ተመልሰን መተናል እንግዲህ በአንኝነት የአቡ ሐሰን ነደውን ኪታብ እንግዲህ አጠርቁ ለመዲና ወፉዱልማ በይነ የደይ ነብይሃ ነው የዚህ উመት አምባሳደሮች እንደምንላቸው ነብዩ ሰለላሁ ዐለይሂ ወሰለም ቀርበው ያሉት እንግዲህ የተጠቀሱት ዑለማዎች ታሪክ የተወሰነ ለመነካካት ሞክረናል ባለፉት ፕሮግራሞች ግን ዛሬ እስቲ ቀርበው እናሉ ነብዩ ሰለላሁ ዐለይሂ ወሰለም ፊት እንደዚህ የተጠቀሱት እንብለን ወደዛ እናመራለን እስቲ ሸነሰሉትና አንሳን مرحبا ወደብ መነሸጥ አለብን እነዚህ ያው የሚጠሩ የተጠሩ ሰዎች በነገራችን ላይ በረካቸው ስማቸው እናነሳለን عند ذكر الصالحين تنزل الرحمات يا صالحوچ اسم سينسى الرحمات يزنبل والله لازم ابي عند توصل ذكراچو ላይ يدرقن حاجه انكن صالحوچون اسم بماوسات بቻ بقى يدرق حاجه كله يفصمال لمن صالحوچ من نودو ميمنچو اللهن كمودد يمنچال صالح يتبارتكو يا اللهن تزاز من قام بحقوق الله وحقوق عبادي يا اللهن حق يباروچن حق يطبقو جگنوچ ناچو بسم الله الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم ورأيتهم كأيها تشويلالو وأبو حنيفة النعمان ومالك بن أنس ومحمد بن مدرس الشافي وأبو عبد الله أحمد بن حنبلي وليث بن سعد المصري وعبد الرحمن بن عور عمر الأوزاعي ومحمد ابن اسماعيل البخاري ومسلم ابن حجاج حجاج القشيري ومحمد ابن محمد الغزالي وابو اسحاق وموفق وموفق الدين ابن قدامه وابو اسحاق الشاطبي وكمال ابن حمام واحمد ابن عبد الرحيم الدحلوي يلنا انزيم بملوا يهاچو رايتهم بداوا بتحيه المسجد مسجد النبوي يا جبتوا تحيه المسجد جمروا وصلوا ركعتين في خشوع وقنوت لا اللهن يفروا وقولوا دمو لباچو دعاء يادرغو انزي بمولاهون يطراراچو باند بكل بسيطرو عند ناچو نغرغن امت ناچو عند هونو امت يهونو سوقچالو ان كان يا رسول الله متكرتوكو نبي صلى الله عليه وسلم ابن هشام لاي اندغنا تاريخ دمشق ابن ساكر ابايكو بيمطا ارزنتون بينور برسو بيدرس نورو باند ينبر اسلمنان ميقبلو يا عدي غوسا سعيد بن زيد يا سيدنا عمر نهت مياغبو سيلاچو للرسول صلى الله عليه وسلم ان ابك امه فيبعث يوم القيامه امه يا انت اباتك بتاون امتنا زيد رضي الله لمن حصاناتوچون بملو سبسبو مجدل يفقدن بلو ابراهيم مجد ايدلن بلو مياسادق نو قلال سرا ايدلن ميسراو يا انت ابات امته لو انزهون منطراچو والله لمدر يا برو جغنوچاچو جغناناچو ميغرب نو يهدوت يالفوت لفات يلما تا امام البخاري انسا امام الذهبي يصافوت اسك افغانستان درس درسوال نبيلو رايتهم بداوا بتحيه المسجد وصلوا ركعتين في خشوع وقنوت ثم تقدموا الى القبر الشريف في ادب وتواضع انزي هنا طرواچو ود رسول الله صلى الله عليه وسلم دري قربوا وسلموا على نبيهم صلى الله عليه وسلم اي بتابي زمن بصحابوچ زمن رسول الله صلى الله عليه وسلم هيدو مزير يالنو اياندندو امام البخاري التاريخ الكبير اسك 40 شي اسنادن يازنو بركراچل ب 8 مجلد تط يمجمراو مدينه لاي صفوت التاريخ اسك 40 سوچ يازنو من عين اللفاتو الله اكبر ميغرم نو ايهنن امام احمد بطعم نو ميادنكوت ازا لاي صصف مجمرا رودا لاي سجيجي رسول الله انزير نو يلا النبي صلى الله عليه وسلم ما يزير ታቢ አትባ ታቢ የተለመደ ነው ይሄ ከተወሰነ አመታት በኋላ ይሄንን ማንኳሰስ
ዚያራ ያስፈልግም መስጂድ ብቻ መዘየር ይብል እንኳን ረሱላህ ሰለላሁ ዐለይሂ ወሰለም የተኛውም ደሪ ሄዶ መዘየር ሸሪዓ ላይ ችግር የለው ማምለክ ራሱ መቻለ ሰው ሸር ስላልለባቸው እንጂ ውስጣቸው ተንኩል ስላል እንጂ መዘየር አለባችሁ የሚያመልክ ካለ አታምልኩ ማለት ይቻላል ግልጽ ነው አይደል የሚያመልክ ካለ ሄዱ አንተ ያ ኢላህ ብሎ የሚያመልክ ካለ አታምልክ ማለት ነው እንጂ ዚያራን መከልከል እንደ ኢማሙ ሻፊ ኢማሙ ማሊክ አቡ ሐኒፋ እነዚህ አጅላዎች በሙሉ ሲዘይራዩአቸው ፊ አደብን ያጅበኛል ረሱላህ ሰለላሁ ዐለይሂ ወሰለም በአደብ ዑምደቱ ሳሊክ ወዑደቱ ናሲክ ለኢሻፊ መዘብ ሸርህ ላይ ዑለማንኛ አዳበል ቀብርን ለመዘየር ስሉ ዑለማዎቹን ሲዘይሩ በዛሂር ሀያ እንደምታደርጉ ሀያ አድርጋችሁ መዘየር ሀያ ማድረግ ማምለክ አይደለም ሰውር አክብሮቱና አምልኮቱን ያልተቻለበት ዘመን ነው ለምን ሳያውቅ አወቅኩኝ የሚል የበዛበት ዘመን ነው ሳይደርሱ ደረስኩ የሚል የበዛበት ዘመን ነው በአሁን ሰዓት ሙፍቲ የሌለበት ሙጅተሂድ ያልደረሰ ማን አለ ሁሉም ሙጅተሂድ ነው ሁሉም ሙፍቲ ነው የሆነ ኪታብ ይቀራና አቡ ሐኒፋ ተሳስቷል አለ ነርስ እንዴት ነው ዶክተር መቃወም ደረጃውስ ይችላል ወይ አይሳሳቱ ማለት አይደለም አሁን እኮ ኡስሉል ፊቂ ላይ ሙጅተሂድን ተሳሳቱ ማለት አይችልም አንደሰው አይሳሳቱም ያልኩኝ አይደለም ልብ ሊባል የራሱን ኢጅቲሃድ ማስቀመጥ መብቱ ነው የሰው ኢጅቲሃድ ግን ገና ቁለተኝ ሳይሞላ የሚያጠለጥሉበት ዘመን ነው አላህ ነጃ ይበለን ረሱላህ ሰለላሁ ዐለይሂ ወሰለም በአደብ ወሰለሙ አላ ነብይሂም وَسَلَّمُوا عَلَى رَسُولِ اللَّهِ صَلَّى اللَّهُ عَلَيْهِ وَسَلَّمَ فِي كَلِمَاتٍ وَجِيزَةُ الْمَبَانِي كَثِيرَةُ الْمَعَانِي عَمِيقَةُ الْجُذُورِ سَامِقَةُ الذَّرَى وَكَأَنِّي أَسْمَعُهُمْ يَقُولُونَ فِي عُيُونِهِمْ دُمُوعٌ وَفِي صَوْتِهِمْ خُشُوعٌ إِنَّهُ إِهِ لِسَانُ الْحَالَاتِ يَمِنَّاغَرُ مَالَتْ أَسْمَعَاتُهُ مُسْمَعَاتُهُ يَمْسَلْنِيَالُ لَالُ غَلْصُ رَوْ እንዴ ሰዎችም ላሉ ላውላከ ያ ረሱላህ ሰለላሁ ዐለይሂ ወሰለም ያላንቱማ ማለት ነው አይደል ላውላከ ላውላከ ማዘሐረ ረቡ ሰዛጅ ምን ሀድረቲ ለማ ጀለዙል ጀላሊ አህመድ ኸይሩል ወራ አሩዙል ከማል አህመድ ሙሐመዱ ኑሩ ሙጀረዱ ሲሩ ሙመጀዱ ምስባሁ ለያሊ አህመድ ኸይሩል ወራ አይገርም አሩዙል ከማል ሰይዱ ሳዳቲ ዘይኑል ካኢናቲ አንባውል ከውሰሪ አንዋሪል መጃሊ አህመድ ኸይሩል ወራ አሩዙል ከማል አላሁመ ሰሊ አላ ሙሐመድ አህመድ ኸይሩል ወራ ارسل قمر ويا سر سيري لسبي سياري الى شهود الله سبحان ذل جلاله الله خير الورى ايه مشايخوچن ياسوسنيا الله محمد امدي غرفو نداني لولا كلولا كلالو ودزا يمطاني الله لولا كيا رسول الله صلى الله عليه وسلم انتما باينور نورو ولولا شريعتك السمحه الواسعه الخالده مع الزمن رساله الزمن زمن ما يقرط يا رسول الشريعه الى يوم القيامه زلاقي يسينا عيسى يا رسول ممطات يا كتبال انتنون نمارالن تمرتون طرو نغر يسينا موسى زاري يلم يا انت زوتاري يهونه شريعه باينور انت بات نور نورو ولولا اصولها المتفنقه للقراء والضوء الحكيم المعجز الباعث للتفكير والتفريح ولولا حاجه الانسان اليها في كل زمان وكمان ومكان انت بات لك يا انت شريعه باينور نورو انذي لما دغينا هنا هذا الفقه العظيم الان اون يقدم يفقي اباطوش ناتشو يا حديث بحروش ناتشو وهذا التشريع الحكيم الذي لا تحمله امه من الامم ومجتمع من المجتمعات البشريه ولما نشات هذه المكتبه الدينيه التي تتضاءل امامها ባጭሩ ምንድነው አንቱ ባይኖሩ ያንቱ ሸሪዓ ባይኖሩ እንደዚህ ዑለማዎቹ በሙሉ ላይ ያደረሳቸው ያንቱ ሸሪዓ ነው ፊቂያቸውን የጻፉት ሐዲሳቸውን የጻፉት ለኡመት ያበረከቱት ያ ሁሉ ልፋት የርሱ መምጣት ነው የትናውቃቸው ነበር ሙሐባው ኢማን ነው ወንድሜ ወደደው ትንሽ ሊያሳድግ ነው አላህ የሰደደው ወረባቡ ሰይጣን ان محمد ابن بخاري بخاري ميبال سمونو سيتاوقو نبر من بوحالا لا ينو نيسا سمار نو ازبكستان نا ميبال يا بخاري هاجر مهون امام مسلم قشير ايران يا تو امام الغزالي رحمه الله عليه امام الشافعي ابو حنيفه انذي بمليتنا تنش لي اسادق نو الله يسددو يسددو مالت يلاكو نو انغدي يوربا با مارينيا راسو شرح اسفلغوال امام الاوزاعي ليس قدم يطرا ناتشو امته هونوت
እርሱ ባይላኩ ኖሮ እኛ ፍቅዎቻችን ኪታቦቻችን መቼ እናዘጋጅ ነበር? ለዚህ ሁሉ ዝግጅት የርሱ መላክ ነው ነው ፋህሙ ግልጽ ነው። እነዚህ በሙሉ አሁን ያወቀናቸው በማን የተነሳ ነው? በረሱላህ ሰለላሁ ዐለይሂ ወሰለም። ሁሉም የተቀዳው وكلهم ملتمسون من رسول الله صلى الله عليه وسلم غرفا من البحر او رشفا من الديم كلهم يقنطروا تشلفوا يوصلوا كرسول الله صلى الله عليه وسلم الله اكبر يلفاتاتهم انا هلال مكتبات العالم يدين كتابوك ولولا جهادك في سبيل ارسو باينور في سبيل نشر علم والحث على استعمال العقل والتدبر عقلكو تزكتو نبر برسول صلى الله عليه وسلم بفيد እንዲ አቅል ቢኖር የወለደው ልጅ ይቀብራል። እያንዳንዱ ልጅ ይቀብራል። ለካ ይሄ ጃሂልያ አቅልንም ይዘጋል ማለት ነው። አይምሩን እንዲ አንዳንድ አቅለኞችን አይቀበሏቸው። በዘጠኝ በአስር ብዶች መካከለ ዘጠኝ ብዶ ነው እንኳን አንዱ ጤነኛ ቢሆን እብዱስ ነው። እንደ ዘይድን እና ወረቃን አንዳንድ ቁስብን ሳይደው ምን ያህል ነው ያስቀምጠው ስለ ረሱል። ይሄ ኑር የሆነ ነብይ መጣል ቁጭ እኮ ነው አረ ማን ይሰማዋል? እና ይህንን የእርሶ የዲን እውቀቶች ይህንን ጂሃድ ማለት ነሽራል ዒልምን ለማሰራጨት ለዒልም ደግሞ ለመስራት አቅሎቹ ተደብሩ ማስተንተን ማስተዋል እርሶ ባይኖሩ የእርሶ ሸሪዓ ባይኖር የት ይከሰት ነበር የሚሉ ነገር እሰማለሁ። አባል ሐሰን ነደዊ ለማ ዓሸል ዒልሙ ወንተሸረ ሀዘል እንትሻር ልዋሴ ዒልም ሴት ኖር ነበር እርሶ ባይኖሩ የእርሶ ሸሪዓ ባይኖሩ ولما اطلق العقل الانساني من اثاره وصار العلم في اثاره الهلال كلس بتككل ايمرو ماشي يسرال استوى ايمرو አልነበረም ነገራቶችን የሚያመዛዝን አልነበረም ይሄ ሐላል ነው ይሄ ሐራም ነው አልነበረም በቢሊየን ማትገዛ ልጅ ለቁማር ማቅረብ ማለት ቁማር ተበልታል ይሄ እኮ አሁን ጃሂልያ ጻፈው ነው ቁጭ አረጉ ነው እኛ ዑለማዎቻችን የሲራ ሰዎች የሐዲስ ሰዎች አላህ خير ይደዛቸው ይፈላቸው የገዛ ልጅን ለቁማር ማቅረብ ማለት አንድ ሴት ዘጠኝ ባል ማግባት ምን ማለት ነው? ሱብሃንአላህ ያንተ ዘር ጀግና እንደሆነ እዛ ምስቱን ለይላ ይሄ ደሞ በሌላ በኩል ዲን ሳይኖር ደዩስ ይሆናል። ረሱል ሰለላሁ ዐለይሂ ወሰለም ሶስት ሰዎችን አላህ ያናግራቸው ይላሉ። ሶስት ሰዎች አንደኛ እቃ ላይ ምምል አሉ። እቃ ላይ መማል ወንድም እህቶች ነጋዴዎች ይኖራሉ በረካን ያሳጣል። ምን ዋጋ አለው? ሽጣው ሽጣው በረካ ከሌለው ሌላው ሽማግሌ ሆኖ ዝሙቱን ይፈጽም ወጣት ከሆነ ይፈጽም ማለት አይደለም። ሽማግሌ ግን ይለያል። ሊላ ወደዩስ ወን ያለው ይሄ ደዩስ ምንድነው? ልጁ እንደፈለገይ ሰጥቶ ባለቤቱ እንደፈለገይ ሰጥቶ ደዩስ የሚባል ነገር ድምጥ ማጡ ተፍቶ የከሌ ዘረውና ሄደሽ ከከሌ ብሎ ምስቱን የሚጀባበት ይሄውን ሲራ ላይ ከዚህ ቤቱ ሰማም ደውረተናል። እርሶ ባይኖሩ ይሄ ዓለም ላይ የሚሰራጨው አይኖርም ነበር የሚሉ ይመስለኛል። እንደዛ ስሉ እሰማቸዋለሁ ምሰማቸው ይመስለኛል አሉ አቡ ሐሰን ነደዊ ረህመቱላሂ ዐለይ። ولما كنت قد قضيت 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 لبانتي حاجتي من هذه الجماعه يا وهم ودليلا دمو لي متا نو هون الذي ليلوش ناتشو هيون يا نسان نبرنا بتلي ياو تلقو نغر مندنو النبي صلى الله عليه وسلم ياو يمطو بت شرعو غداه الله بتلي هي قدم يا نسوت علماءو ناتشو سلازي علماءو يلفو بت دمو ميفلغون علم نو ايو مثل دمو علم نو نا تنش علمون بتنكا كلن نو استنغدي ولولا شريعتك الخالدة الى له በጣም እኮ ይገልጻልና ምናልባት በተለይ ግልጽ ለማድረግ ያለው ብዙ ግዴ ሰው ሸሪዓ ይحكمል ሸሪዓ ይፈርዳል ሲባል አየ ይሆነ ሃይማኖት ነክ ነገሮች ብቻ ተብሎ ይጣቆማል በደም ራሱ ኩሳዝ ብዙ መንገዶች አሉ። አም ጠሪቅ ለምሳሌ ወደ አሜሪካን መንገድ ጉዞ አለ ወደ ተላይ ቦታ ጉዞ አለ። ከጠሪቆቹ ሁሉ ግን ምርጡ ጠሪቅ ወዴ ሲባል ኢለል መዲና ኢላ መካ ወደ ሐሪማዎቻችን ይከተላል ማለት ራሱ ነው። አጠሪቁ ኢላ ካትባር ያጠሪቁ ኢላ ኢላ አኺሪ ይመጣሉ እኮ አላሁ ወሰለም ከጉዞቹ አላኩል ያ ለሚሎ ቦታ በጣም ያቆማል። እና ምንድነው ትልቁ ያቆመው እሱ ጋር ነው። ለውላ ከሚሎ ቦታ ያቆማል ወደም ያቆማል። እና ምናልባት ለውላ ከኛ ደግሞ ራሱ አጠሪቁ ኢለል መዲና ማይኖርም ነበር ለውላ ከረሱላህ ሰለላሁ ዐለይሂ ወሰለም። እኛም እንደዚህ ቁጭ ለም ባላወራ ነበር اللهم صل على سيدنا محمد والله አንዳንድ እየስተታስቡ አሁን ቅድም በደንብ ብለውታል። እነዚህ ሁሉ መሻይኾች علماء الحديث على علماء الفقه ያለ ተወለላው ይሁሉ ሰሃባ رضی الله عنهم اجمعين ያለምን ያበሩ ሰዎች اللهم صل على سيدنا محمد ከረሱላችን صلى الله عليه وسلم የወጣችሁ ትንሽ ብርሃን እንግዲህ ተጨልፈ አላለቀችም ራሱ
جنا أهون ميمتو أقلو تشالو عندنا نجارو خالجت أمل هلالو كراسو نجارو خالجت مكاله كان تأكل إمام السويتي أصول لينو كان تأكل مانس نونا ثورنا لما كتلو تولد ثور ليلا تولد تسمات أدمو جنا يستار قال إيه كأكل جاره جت من بلمناتون بق أهون تلو كشجر باي زمن دينه نقوله كمن قال ما استدار ما مكرال أهون قالوا أكل قال من إيه نيا يا أكل ما ترى شو قالن بلو ميا ما سب ما توال هي أوروبا وشون ما بمكة تلوست ماش ينتنا أستاذ هاشم شافي وش نعم ومطالعة كتاب ابن العربي حرام على المبتدئ لا حرام على المبتدئ ابن العربي لا مبتدئ ابن حجر سراج الدين بولكين ابن عربي كتاب لك أهون دات كراه لا أهون بلاش تكون أكل قال شال تونا ليلا كرامي صوتي يسف الله يمر يسف الله يمر بتامر الرس ما شاء الله او مندنو الرسول صلى الله عليه وسلم جنا رمز ناتشو رمز ناتشو كرمز ناتشو جنا تنيش ني توصلو راسو اهون امام البخاري قدما استواچوال ك600 شي من امن حديث وسطنو 6700 من امن حديث صحيح لا ياوطوت تو ليلاون تو 600 شي من امنو تونا 7000 يا 7000 شرح من يحل بزون يا سلام 7000 يشرحوا سوت قطراچو عدداچو امام الشافعي كامام مالك تمام امام مالك نافعي وسر كذا يعني ولكن امام الشافعي يتكثروا سوت راسه امام الشافعي مذهب بذاته يتصاف بشافعي مذهب سبتش يتصافوا كم من العلماء يا علم طلقت يا علم صفات يا شافعي مدرساوت بشافعي مدرسه بشافعي اسم يالو برغت شافعي سيبال اهو زي قال المستكاكل يالبر نبر شافعيين بتا عند سو ارلم نكتلو شافعي ما شافعي بتا ارلم بشافعي است رافعي يالو بشافعي است نووي المحققوچو يالو انغدي رافعينا انغدي تلقو اندوم بشافعي مذهب تلقو قولي يبالو امام النووي ني يالو بزو غزي اشنافي هو نو يوتو يا امام النووي حساب ني يالو كن امام النووي واقي يساتو مزغي احدلم كساتو بوالا ابن حجر يالو كساتو بوالا راس ابن حجر اسقلاني ابن حجر الحيتمي قال رملي قال الذي كل مشايخه كله انغدي يتدرجنوا كو ايه كله نو انغدي شافعي يميبالو مدرسه نو عند تلك مدرسه حنفي سيبال مدرسه نو انت عند سو حنفيين بتشال لم يكتلو يتدرج هايل نو بقى سو متن ديونبت اندي قنابت منو اندي قنابت انديت ادرغو باحكام بوكو الرسول صلى الله عليه وسلم يكتلال انديت نبي اند سجدوت يسجدال انديت النبيون زكاه يسطال ايه هولو كو چگچگو ايه هولو تورنتو مندنو حقيقه يا رسولاچن صلى الله عليه وسلم مراد ينبرو ايه نو نو اي نو ايه نو نو ايه نو ايه هولو قدم اندالو تولم اجتهاد يدرسو سلوونو ايه نو لمارت مبت سلاللاچو باند گوداي ولت وي 3 4 كزام بلا يمل گينچلا حساب لي گينچلا نگرگن حسابو مندنو لامته رحمت نو لامته تقم نو مكنيات انيا يا رسولاچن صلى الله عليه وسلم مولو افعل لنارگاگت انچلا إني أعلم صحابة ما رجعت الشر رضي الله عنهم أجمعين نعم إن دجنا دمو ودع علم التفاسير والقرآن وتفسير ستير القرآن نزل بدأ بإقرأ باسم ربك الذي خلق رسوله جن قال الله عزوجل أمرون بمبرات الله إقرأ بلو يجمر القرآن أتقاله فوس ما تواسرارات سرّاً أتقاله كملا درجو رسوله صلى الله عليه وسلم لا صحابة يانس التهدو أو صحابة بالنساء ما أستم يقول له تفاسير في أي من دميره رضي الله عنهم سبحان الله أجمعين إيه ايه هولو يتفسر تبريع الله ابن كثير الله قرطوبي الله ارلندي تحرير التنين عاشور الله شعراوي الله اسكازنيا زمن درس اهونم درس يتفسر الله نقال اهونم قنا تفسيره لكم عجائبه عيالكم قنا لا تنقضي عجائبه لا تنقضي عجائبه هذا كله خرج من رسول الله صلى الله عليه وسلم ايه هولو بيبوتو ميسطو درسوچ نورمالي كدائره الاسلاميه يعني كاسلمنا كبابا وسط صانوطا كاسلمنا وسط يادراجوت ليلانو كاسلام ككبابا وسط سانوطا مسلمو بيبوتاو يالو يتلياي درسوچن ميوسدون نغر ستتكتل هذا كله خرج من رسول الله صلى الله عليه وسلم كنبيو يوطو نقطة ليون يشلال ولكن كن بذاچ نقطة لي امو من يحل تعجبه اسكي زاري عند نغغر تناكر استابقا سو بيرد بايرد راس بده ولكن كرسول صلى الله عليه وسلم كوطا اسو كغبو اسو يغبو لانت ياسردا አንተ ደሞ ሌላ ነገር ትረዳና አንድ ሰው ይገርምሃልኩ በቃ ይሆን አዲስ ነገር ይሆን ከነብይ ሰለላሁ ዐለይሂ ወሰለም አንድ ሐዲስ ነግራቸው ወይ ደሞ በሌላው እንትን የተፈነኑ ሰዎች ዴኮ ማለት ይሉና ሌላ ዓለም ውስጥ ይገባሉ ከዛ ተመለሰው እነሱ ሲነግሩ አንተ ትመረቅናለህ አላህ ወሰለም አንተ ያልተረዳህበትን والله نعم አሁን አሉ ሰው አሉ ተሰውፍ ይሆኑ ሸኾቹ ጋር ስትሄድ መስማው ተፍሲር ሌላ ኮኑ አላህ ወሰለም ቁርአኑን አልሰማሁትም አላየሁትም እንድትል ያደርጓል አንዳንዱ ቀርቻለሁ ያለው ምንም
تملكتي النبي صلى الله عليه وسلم رمزو ميالق عدلم كذا بوالا دمو كدائرة الإسلام دمو ستوتا سنت عينت وقت كنبي توسد اللهم صل على سيدنا تاديا إهنن هلو عالمن كذي خالي أرجه ما سبنو لولا كمالت عالمن كذي هلو حسب هيتار عالمن كغزالي أهو كذي هلو يمسل يوقت بار اسكي عالمن كغزالي أوطعت الناس سوات من يقال تجن قالت غزالي كو رسول الله صلى الله عليه وسلم غزالي كو شرقا وغربا إن شاء الله ياو قدم بروت هذا الشيء نانا سؤال إن شاء الله هيتار والله بدأ ما عند مستشرق من يصير سموات مسألة هي عالم الإسلام كرسول الله صلى الله عليه وسلم بوهلا بسوست سوتش بتعم تدرج تال مالتي مسارته دي تبقى تدرج قال يار سوست سوتش عندنا إمام الشافعي ولتنيا أبو الحسن الأشعري سوستنيا غزالي مالت النزي سوتش بالنزي سوتش يتتبقى ويتسرع وانتن كبابا مولو وقتوش الزوز جبتون دي سبسب هونوال هم خلافات بس المناس قالوا خلافه شنو اللي بتكتاتو النزي حسابه النزي سوتش من ينالو يهان يالو يلالو اللهم صل على سيدنا محمد هلا إنزي هلو تريلك أقولك من يونو نبر باكنو بكارو نبر ولولا رسول الله صلى الله عليه وسلم حتى يا يونان فلسفنا يا تنوشو فلسفنا يا غريك فلسفنا ويبالو هلو ألا ما هلو تكبرو نبركو يعني حساب هلو كيانا سود يسلام سوش ناجو كذا وهلا ملسو ارسبر سيوني يتفتنو قجت إشالة يغزالين تاريخ ومن ناكزي بدن بنانا سوال جن ينسو حساب راسو وقت موتو نبركو عالم الإسلام سيمت آنو كعالم الإسلام قال لم تتاقل سيل الرسول لو تلات أكل هيدو النسو ما سادي جمر والله وزل على سيدنا على كل حال الرسول صلى الله عليه وسلم ممت آتاتشو اسلم النابج جاسيو حتى ليلوش أديانوش راسو برسولات صلى الله عليه وسلم بروخ أعمرو من ونوال بزو تتكامي هونوالنا لو لا كميلو وطا بزو لياسكو من إجلال والله أعلم يعني أعوش مشايخوش لو لا كلو لا كيالو سل الرسول أن إمام البوزني يمجمع رأي إمام الشافعي تنتدوين عرقه النربي بالعكس، أني ميجربني إن ديهون عرقه يتدرج جنوكات ميابو كميابلاش سو مت يمت أب الزمن ويعلنهم على تي إسلامنا دين الإسلام بوقت يتدرجن، بس أب بزو بروش الكل تال ابن حيتمي بلوت بفكي بكل بلغة بكل بحديث بكل ياندانو. إن يتدرج روكات بعد درجة الدمات راكرين جيانن ما بلاشت قلصنا النزيا يستكاكلو تدقر ما بلاشت يتيازو بالزمن عندان ربوت علي أهون إن شاء الله يتدمسسن فيكي من الرقال أنت من الرقال مي بالب بالزمن قناون مي قرمون قدمن دالا چوتن إمام البيهكي أن ابن حجر الحيتمي أن موزني تلالك ولبو چراسات چو مذب ممسرتي يشالو قل كشاقو چاچو راسات چو نالات يشغو تشاتشون كتاب انديت انداسكا كلو تدالن قن زاري اندسو سفينة نقر ياقر ان يشغنا عبو حنيفة تساستو الله قانا النزا تلالكو تشون كان يالدفروت ان ابن حيتمي ان ابن حجر الحيتمي يالدفروتون ان سويت امكان انتنالالوتون كبر يتنسو ايه نقر مطفات مكرت عالبت مارت مجمرا ياسو مدرس عالبت اول لمن تراز لتك ايه هنا قلتنا يكون بتر زمنه يمنام الزمنه بطلك كتشبلو مصادرون منشون ايتو ايان داندو ميمار بزمن ارلم زمن راسو وكباسلو هنا سكينا ميسات ارلم انا نزي يون يغزالي بارا تشبت عرات نوتو حمسا عصر يالي بناي يغزالي يان دنسو بكعت منناكو كزاري قزير ارلم ين يامشا ينا عني ين زمن ين يوهانس زمن ستا من اينا تنك نك صح إمام مجاهد نبرو بزمن منحن لو باطل زوريا ونبرو يكبباتشو يدبوبوم يسمين مشايخو تشاچن منادن كاتشو اند زارو انفرسي لمن القبوم داتل انفرسي يلمكو اندو ماج ماما ساني حبيبكو عباتو تشاچن لجو تشاچو تبرتن دا يقبونو مكالكلاتشو تككلناتشو مكراتو ميا كفرو باتشو علاو اوقاتو بيفلقو كمي كفربين يكربين يلان قلصنو زينب نبرتشو المازلت تبان اسماعيل نبرو ساموئيل لبان زاري جنرال جزمان تنش لو تسلمتا لجو تشاتشون كما استمر ودو هالان داتلو حجم مستان حبيب سلازي يمشي خو تشاتشن قدر بزانو ان غزالين زمن عند زمناتشن عالم بتام يالهون نغغر تناغرو عالم لاي نتقومو غتمو سمن التكسوم لعدبو مالت طرو عالم نو تلك عالم نو عند عند سوتشن اند قلد منكات واغا اسكفل منغراتشن واغاونو ميقدس تلك عالم يهونا سو امام الغزالين نقشيرين ان حاصر المحاسبين ان نووين يونا ان ابن حجر عندي اندي نبر اشطري انتناچو اشعريانو الى غبا اند قلدا يونا اشعريان اند انكن نجر اند هي نجر واغا اسكفلا
ብዙ ኪታብ ለጻፍ ሰዎች ባንዴ ዜሮ ነው የሚያስገባባቸው ለምን የሰውን ቀድር እነዛን ቀድሮችን አለማወቅ እነሰዎች እኮ ነብይ ናቸው ማለት አይደለም አይሳሳቱም ማለት አይደለም ግን ምን አይነት ነው እርማታችን ምናርመው ራሱ በስተካከለበት አሁን ወደ ገዛል ያልገባንም እንጂ 450 ላይ ራሱ ፕሮፌሰር አቡ ሐሰን ነደው መረጋራችን ላይ አራት ከዋክብት በሚል መጽሐፍ አላቸው እንዴ ያነበብኩላችሁ አራት አንዱ የገዛሊን ያነሳሉ የገዛሊ ዘመን የግሪኮች ፍልስፍና ናጣው ነው የህንዶች ፍልስፍና ገብቷል ለፈላስፋዎች ረድ ጽፏል ፍልስፍና ከዲን አልኢስላም የሚጋጭ ከሆነ እስላም አይቀበለው ሐታ እኮ ነገዛሊ ከኢብኑ ሲናም ራሱ ትንሽ እንትን አላቸው ውዝግብ አላቸው አናነሳው ግን ባጥኒ የሚባሉ ተሰውፍ ላይ ተሸሽገው ተሰውፍነን በሚል ጉዱ ምን አደርጋል ቀናም ጎብስ በውስጥ ነው የሚሉ አስተሳሰቦች መጥተው ነበር ሌሎች ደግሞ ሌላው አስተሳሰብ ደግሞ ምንድነው ኸልዋ ላይ ብቻ ከሰው ከነጭራሹ ከዚህ መخلوቅ ደኢል መخلوቅ ለልኻልቅ የሚል አስተሳሰብ መخلوቅ የፈለገው ይስራ ራስን ጠብቅ የሚል አስተሳሰብ ነው እንደዛ አይደለም ራስን ጠብቅ ለመخلوቁ ማገልገል ረሱል ጋሩ ሂራት ዝም ብሎ አልተቀመጡም ይላሉ ጋዛሊ ነብይነት መጣላቸው ወደ ህዝቡ ተጋፍቷል እንጂ ሁልጊዜ ኸልዋ ላይ አሁን የገዛሊን ብቃታው ነው ያለወቹ ተአሊም ምንም ሆነ ምንም እንትን አመለካከቱ እንትኑ ግን እንሳፉን ያስቀመጠበት በጣም ነው ይገርም እንትናን አቡል ሐሰን አልአሽሪ ነውኮ ሙጀዲድ ናቸው እንዴ የሙተዝላን ኢልም ተራሶ ይችላል እንዴ ሙተዝላዎች እኮ ኢልማቸው እኮ በጣም ተደራጀ ነው በነገራችን ላይ ሙተዝላን ግን እንደው አሽሪ የሚደነቁት በሙስሊም ማቀፍ ውስጥ ነው የሚያስገባቸው ለሙስሊም አይደሉም አይሉም አሽሪ ግን የሙተዝላዎች ኢልም እነዚህ መክሸሪን እነ ገዛሊ ባይኖር ማን ይችላቸዋል ኢልማቸው ከከባዶ ሆኔ ተራ ደረሳ ሊቋቋም አይችልም ሙተዝላ እና አሁን ያ ዓሊም ያስቀመጠበትና አቡል ሐሰን አልአሽሪ የኢማሙ ሻፊ በጣም ይገርመኛል እነት ነው ለምክንያቱም ወደ ኢራቆች አካባቢና ወደ ሂጃዝ አካባቢ የነበረው ሰፊ ነበር ያበጁት እሳቸው ናቸው ረሱል ሰለላሁ ዐለይሂ ወሰለም ሐጀተል ወዳዕ ላይ ከተናገሩት ሊበልግ منكم الشاهد منكم الغائب በሚለው ቅርብ ያለው ለሌለው ያድርስ የሰማው ደግሞ ከዛ በላይ የሚረዳ ይሁን ይላሉ ሱይጤ ይሄንን ያመጡታል ያንዳንዱ ዑለማዎች ሚገርሙ ሰሃቦች ካወጡት በላይ እንኳን አንዳንድ ታቢዎች የሚያወጡት ዒልም ለምሳሌ ያ አባ ዑመይር ማ ፈዐለ ኑገይር አንዱ ዓሊም ሰባፊቅ ያወጡታል ብሎ የኢማሙ ሻፊ ባንድ ሐዲስ በዚህ ህግ እስንባት ግን ለማውጣት ለዚህ ነው ኢማሙ ሻፊ የሚደነቁት አንድ ተራሰው በአቅሉ ብቻ ተንተርሶ ህጎችን አህካሞችን ማውጣት አይችልም አቅሉ ወሰናለው አቅሉ ትንሽ ነው በአቅሉ ሙሉ በአቅሉ ብሎ የሆነ ከቁርአን ከሐዲስ እስንባት ይሄ ማለት ይሄ ነው ለማለት ራሱ ነው ይችላል ህግ አለው ዝም ብሎ ከመሬት ተርሶ ስለዚህ ፈላስፋዎቹ ነገዛሊ በአቅላቸው ብቻ ተጠቅሞ ዲን አልኢስላም ውስጥ ተሸሽገው ነበር የነገዛሊ ዘመን እስኪመጣ ድረስ ተሰውፍ ላይቆ ነኸላጂ ብዙ እንዲገደሉ ራሱ ወደ ፈቷሰጡባቸው ዘመን የነበሩ ነበር ሌሎች ደግሞ ጭራሽ ዓለምን ለምን የሚሉም ሰዎች ነበር ወላከስ ባያስፈልግም ዱንያ ጠፊ ነው ዱንያ ፋኒ አናት ተገሎ ዓለም ምን ያደርጋል ብሎ ጅባ ለብሶ መዞር ብቻ የነበሩ ሰዎችም ነበር እሱም ያስተካከሉት እና አባ ሐሚድ አልገዛሊ መሐመድ ኢብኑ መሐመድ ናቸው እና የገዛል ነገር መሐመድ በእናንተ ምናልባት ያው ነሽጣን ነው አዎ ትንሽ ሄደን ነው ትልቁ ነገር ምንድነው ያው ነብይ ሰለላሁ ዐለይሂ ወሰለምና ሰሃቦች የመጡበት መንገድ ዑለማዎች የሄዱበት መንገድ ባጠቃላይ የሁለቱም ሀገር የተሟላ መንገዳችን ነው ይያልን ነውና ኢንሻአላህ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን መጣለን አብራችሁን ትቆዩ ባክብሩ ተቀብሳለሁ ካቻችን ተመልሰን መተናል እንግዲህ سنመለስ ግን ዛሬ ደሞ ትንሽ ወደ ደቡብ እንሄዳለን ማለት ነው እዚሁ ሀገራችን ላይ እንግዲህ ወጣቱም ሽማግሌውም እሳቻ በጁትን ግጥም እንግዲህ በተለያየ ቦታ ይባላል ሲባልን ሰማለን አብረን እንላለን እንግዲህ ኡስታዛቸው የነበሩት ሸምሁዲን በልጅነታቸው ነው እንግዲህ የሰውነታቸው መድከም ወይም ቀለል ማለት በመመልከት እንግዲህ ዑስፎር ብለው ጠርቷቸዋል ይላሉ እንግዲህ ሸህ ሙስጠፋ መሰጎ ይባላሉ ብዙዎቻቸው እንግዲህ በጣም የታወቁት ሸህ ዑስፎር በመባል ነውና
እንግዲህ እሳቸውን እንግዲህ እንደሰማሁት ያው ሙስጠፋ መሳጎ ይባላሉ። ትንሽ እሳቸውን ወልደታቸው ቡታጅራ አካባቢ ነው። እንግዲህ የእሳቸውን አንዳንድ መድህ አድርገው ዞሮ ዞሮ ለውላካ ያ ረሱላህ ያነሳን ያለ ነው። እንግዲህ ኡፉዱል ኡመቲ በኔ ደ ነቢያ ትንሽ ደሞ ወደ ሀገራችን መለስ አድርገን እሳቸውን እናነሳለን። እንግዲህ አብራችሁን ትቆዩ አሁን ባክብሮት ይጋብዛለሁኝ። ደህንነት ከነደግነት ረህመትም አብሮ አንድነት ክብረትም ሙሉ ጤንነት አድለን ስንለው ዳገት ደህንነት ከነደግነት ረህመትም አብሮ አንድነት ክብረትም ሙሉ ጤንነት አድለን ስንለው ዳገት ደህንነት ከነደግነት ረህመትም አብሮ አንድነት ክብረትም ሙሉ ጤንነት አድለን ስንለው ዳገት ደህንነት ከነደግነት ረህመትም አብሮ አንድነት ክብረትም ሙሉ ጤንነት አድለን ስንለው ዳገት ደህንነት ከነደግነት ረህመትም አብሮ አንድነት ክብረትም ሙሉ ጤንነት አድለን ስንለው ዳገት ደህንነት ከነደግነት ረህመትም አብሮ አንድነት ክብረትም ሙሉ ጤንነት አድለን ስንለው ዳገት አው ፍቅር ጎርፍ ነው መደል ቢላ ሀስ ወቢላ አደል ጀነት ነው ለቆል ማንደል ደስ ይላል ሁሌም ሲጀደል አዲነው እንደ አዱደል ወተት ነው ቅዳስ ይቀደል ዘመውደድ አውሳፉ ማተት አድለን ስንለው ዳገት ደህንነት ከነደግነት ረህመትም አብሮ አንድነት ክብረትም ሙሉ ጤንነት አድለን ስንለው ዳገት ደህንነት ከነደግነት ረህመትም አብሮ አንድነት ክብረትም ሙሉ ጤንነት አድለን ስንለው ዳገት ሀድራቸው ጀምዕ ነው መላ ጣዓቸው ዱር ነው ላላ ያቁት ነው በጣም ሙደያ ኮሬንቲ መስሎ ሙሸያ ለምለም ነው አይደለም ከላ ማር ነው ለጠጪ ሙሀያ ነው ሙይዘ በሰባት አይነት አድለን ስንለው ዳገት ደህንነት ከነደግነት ረህመትም አብሮ አንድነት ክብረትም ሙሉ ጤንነት አድለን ስንለው ዳገት ደህንነት ከነደግነት ረህመትም አብሮ አንድነት ክብረትም ሙሉ ጤንነት አድለን ስንለው ዳገት ሀድራቸው ጀምዕ ነው መላ ጣዓቸው ዱር ነው ላላ ያቁት ነው በጣም ሙደያ ኮሬንቲ መስሎ ሙሸያ ለምለም ነው አይደለም ከላ ማር ነው ለጠጪ ሙሀያ ነው ሙይዘ በሰባት አይነት አድለ አቤት الله على زين العالمين جليل بنور مرته وعرشون رقاقته صلى الله على زين العالمين جليل بنور مرته وعرشون رقاقته صلى الله على زين العالمين جليل بنور مرته وعرشون رقاقته الحمد لله يا مرم قوزي درس لنا له بتم ترقزي بفيت قلت نبر لقام الميازي تسمى ما قالوا مداني تهرزي لهاسد مقازي ترزة تقرته جليل ونور مرته وعرشون يرققته صلى الله على زين العالمين جليل ونور مرته وعرشون يرققته صلى الله على زين العالمين جليل ونور مرته وعرشون يرقق يا نور ونبي لاي سلاتنا سلام والنسو بيتسب أصحابو چون بتام يغرف بابو چون لقبو لتقدام شبال من كبرهم بقلام درسالو مقام فكر يا قلت جليل ونور مرته وعرشون يرقق صلى الله على زين العالمين جليل ونور مرته وعرشون يرقق صلى الله على زين العالمين جليل ونور مرته وعرشون يا نور بنبي لاي سلاتنا سلام
በነሱ ቤተሰ ባሳቦቹን በተም የግረፍ ባባቦቹ ለገቡለት ገደም ሽባል ለመንኮበሩህም በገላም ደረሳሉ መቃም ፍቅር ያቀለጠው ጀሊሎ በኑር የመረጠው አርሾን የረጋገጠው ሰለላ አላ ዘይኔል አለሚን ጀሊሎ በኑር የመረጠው አርሾን የረጋገጠው ሰለላ አላ ዘይኔል አለሚን ጀሊሎ በኑር የመረጠው አርሾን የረጋገጠው ያሚን አለይ ዘይኔ ሙሐመድ ተሰማ ባገሩ በመካ በዋናው ከተማ ኑሪ ዞብ ወለድ ታየለት ከራማ በተገሻው ነበረ ንሆ አላማ ኮፍርና ጨለማ ገደል ያሰመጠው ጀሊሎ በኑር የመረጠው አርሾን የረጋገጠው ሰለላሁ አላ ዘይኔል አለሜ ጀሊሎ በኑር የመረጠው አርሾን የረጋገጠው ሰለላሁ አላ ዘይኔል አለሜ ጀሊሎ በኑር የመረጠው አርሾን ያረጋገጠው ደሞም ስምንት ዓመት ከእድሜው እስኪቀርብ ኖረ ከአያቱ ከአብደል ሙጠሊብ በኋላ ካጎቱ ስሙ አባጣሊብ ያሰኘው ነበረ ከሱ ከዋትግብ እንዲህ ያግባ ደብ ዒራን አስቀመጠው ጀሊሎ በኑር የመረጠው አርሾን ያረጋገጠው ሰለላሁ አላ ዘይኔል አለሚን ጀሊሎ በኑር የመረጠው አርሾን ያረጋገጠው ሰለላሁ አላ ዘይኔል አለሚን ጀሊሎ በኑር የመረጠው አርሾን ያረጋገጠው ነበር አሉ ተማኝ ሰዎች የሚያምኑት ሙሐመድ ለሚ ብለው የሚጠሩት ለሱ ነበር አሉ አደራ የሚሰጡት ስለዚህ ኸዲውንም ቢያሸንፍ ዳሩ እሱን የሚጠሩት ጨርሶ የዳተው ጀሊሎ በኑር የመረጠው አርሾን ያረጋገጠው ሰለላሁ አላ ዘይኔል አለሚን ጀሊሎ በኑር የመረጠው አርሾን ያረጋገጠው ሰለላሁ አላ ዘይኔል አለሚን ጀሊሎ በኑር የመረጠው አርሾን ያረጋገጠው ከሞላ በኋላ ከእድሜው 40 ዓመት ነብይ ነህ ብሎ ጅብሪል ላከበት እየደጋገመ ወህዩን አመጣለት የሚዕራጁ ለሊት ቡራን ተጫነለት አጎረመዘለት ያንገዘገጠ ጀሊሎ በኑር የመረጠው አርሾን ያረጋገጠው ሰለላሁ አላ ዘይኔል አለሚን ጀሊሎ በኑር የመረጠው አርሾን ያረጋገጠው ሰለላሁ አላ ዘይኔል አለሚን ጀሊሎ በኑር የመረጠው አርሾን ያረጋገጠው ኢማም ሆኖ አስገደ በበይተል መቅዲስ ደሞ ወደ ሰማይ ሙንተሃ ደረሰ ከጅብሪል ጋር እንደገሰገሰ መላእክት ጀመሩ እሱም አወደሰ ከአላህ ጋር መጅሊስ ረፍረፍ አስቀመጠው ጀሊሎ በኑር የመረጠው አርሾን ያረጋገጠው ሰለላሁ አላ ዘይኔል አለሚን ጀሊሎ በኑር የመረጠው አርሾን ያረጋገጠው ሰለላሁ አላ ዘይኔል አለሚን ጀሊሎ በኑር የመረጠው አርሾን ያረጋገጠው ሱጁድ አደረገ ቢንቀጠቀጥ ልቡ አተሕያቱ ሊላህ አለኮ ለረቡ አሰላም አለይካ አዩሃ አልሙሂቡ ብሎ ቢለው አላህ መለሰ ጀዋቡ ለኒም ለጣሊቡ ለእስልምና ሩጡ ጀሊሎ በኑር የመረጠው አርሾን ያረጋገጠው ሰለላሁ አላ ዘይኔል አለሚን ጀሊሎ በኑር የመረጠው አርሾን ያረጋገጠው ሱጁድ አደረገ ቢንቀጠቀጥ ልቡ አተሕያቱ ሊላህ አለኮ ለረቡ السلام عليك أيها المحب بلو بلو الله ملس جوابه لن يملى تالبه لسلم النارته جلل ونور مرته وعرشون رقاقته صلى الله على زين العالمين جلل ونور مرته وعرشون رقاقته صلى الله على زين العالمين ጀሊሎ በኑር የመረጠው አርሾን ያረጋገጠው ሙሳኮ መከረው ጠቃሚ ምክሮች ከአምሳ ሰላቶች አምስት የተሰጠው ጀሊሎ በኑር የመረጠው አርሾን ያረጋገጠው ሰለላሁ አላ ዘይኔል አለሚን ጀሊሎ በኑር የመረጠው አርሾን ያረጋገጠው ሰለላሁ አላ ዘይኔል አለሚን
جلل جنور مرت وارشو مولاي نشومو لعالم تقلالا انما ولا ذكر يتافت جلل بنور مرت وارشو نرقاقت صلى الله على زين العالمين جلل بنور مرت وارشو نرقاقت يورد سلاسلا بلا مقربو ودى الله بلبو زوتر يا فتت جلل بنور مرت وارشو نرقاقت صلى الله على زين العالمين جلل بنور مرت وارشو نرقاقت وعلى آله وصحبه السلام دمو مجول سامستن يندست جلل بنور مرت وارشو نرقاقت صلى الله على زين العالمين جلل بنور مرت وارشو نرقاقت صلى الله على زين العالمين جلل بنور مرت وارشو نرقاقت فاتحة لمن مرحبا تملكاتشاتشن مچم لولاك يا رسول الله لولاك يا رسول الله صلى الله عليه وسلم بمنوراتچو نو انغدي ايهن نسلمنا لقد ترتكم على مهجة البيضاء ليلها كنهرها اه كان ليلت تمال الحياه يالبت سلمنا انغدي الله سبحانه ادرغ وفق النبي صلى الله عليه وسلم وانك لتهدي الى صراط مستقيم انه استي بوانغينت انغدي يا سيدن عصفور تاريخ لنا ورار لهم زاري በአንዴነት ስራቸው ላይ ነው እናተከው ኢንሻአላህ አላህ ፈቀደን ግዜ ታሪካቸው ምንድነው ምን ይመስላል ምን ምን አበርክቶ አድርጓል ምንም በሌላ ግዜ እንመለስበታለን ዛሬ ግን ቤተሰብ ደሞ ምናልባት ለተል ጁማ ክፍት ስለሆነ ቤተ ታሪካቸው ልጆቻቸው ቡታጀራ ላይ ለተል ጁማ በደም ለምን ይሄ ሐሪማ ማለት የመሻይኮቻችን ባለውለታ ናቸው እሱ ማለት ዚክርን ያረደ ያደምቁ ናቸው አሁን የዚክሩ መልእክት ደሞ የሚያጅም ነው ኡስታዝ መሐመድ እንዳልከው ለይለተል ጁማ ሙሉ ታሪካቸውን የለፉበትን ለምን አሁን በየቦታው እንግዲህ ወጣቱ ሁሉ የሚዘክረው ዝክር ነው በካቡልያ ማግኝቷል በስንት ሰዎች ተመላለሰ ነው ደሙ የሚያጅብ ነው አማርኛቸው ሲራው መልክቱ እና ቤተሰብም ካለ ደሞ ሐሪማ በሩ ክፍት ነው ማሩ ክፍት ነው ኢንሻአላህ በየበለጠ የሳቸውን ታሪክ እንግዲህ ኢንሻአላህ መዳሰስ ይችላል ወይ እንችላለን እናገኛለን የምትሉ ሰዎች በሙሉ ክፍት ነው እንግዲህ በ0956 658 ላይ ማድረሱን ኢንሻአላህ ያው እኛም በቻለ አቅም ባለን ግንኙነት ኢንሻአላህ እንደርሳለን ማለት እናረጋለን ያው ያለውን ነገር ያው ክፍት ነው እንዳሉት ነው ሻነሰረዲን እንደው ይሄ መድሃቸው ዞሮ ዞሮ ይሄ ደቡብ ማካባቢ በጣም እንደው ቀብል አለ ሁሉም ጋር በተለይ አሁን ደግሞ እንደ አዲስ ያበበ የመጣበት ነገር አለና እስቲ ያዘው መልእክት እንደው ይሄ ሺዓር ሲባል ማለት ባትንሽ ቋንቋ ብዙ ሐሳብን መግለጽ ነው የግጥም ማላማ በቀላሉ ዜማ ያለው ነገር ሆኖ ደግሞ ሰዎች በቃላቸው ይዘው በትክክል ትምርት እንዲያረጉት ነው ይሄ ያው ከነብዩ ሰለላሁ ዐለይሂ ወሰለም አወል ጀምሮ የነበረ ነው እንደው የነ ሐሳኔ ነው ምናምን ይያለ ላይ በኖርድ ማለት ነው እስቲ ወደ ተነሳንበት እንነሳ ማለት ደሙ የኡስር ዚክር አሁን ይዙ ይጣፋል ሱብሃን ማለት ወደ ረሱል ሰለላሁ ዐለይሂ ወሰለም ዚክር እንደዚህ ሲሆን ጥሩ ነው ማለት ነብዩ አንድ ሰው ሲዘክር ወደ ረሱላህ ወደ ሰሃቦቹ ወደዛ ሲወስድ ደስ ይላል አልহামዱሊላህ ብለው ጀመሩት ሰሃቦችን ይኖር በነብይ ላይ ሰላት እና ሰላም በሳቸው በተሰባ ሰሃቦቹን በጣም ብለው ያመጡበት ፍቅር ደሞ መቃም ረሱል ሰለላሁ ዐለይሂ ወሰለም ያው በርግጤ ፍቅር የሚለው አማርኛው አረብኛውን የሾክ እሽክ ግራም የሚለውን ይገልጻል አይገልጾም ራሱን ይቻለ ነው ለምን አረብኛ በጣም ሀብታም ነው እና ከዛ ያሚናሪ ዘይኒ መሐመድ ተሰማ ባገሩ በመከባውናው ከተማ ኑሪዞ ቢወለድ ቀድማል ነው ታየለል ከራማ ረሱል ሰለላሁ ዐለይሂ ወሰለም ውልደታቸው ብርሃን አንድ kitab አለ ሸይጣን ከምንም በፊት የደነገጠው በመንደነው በረሱል ውልደት ነው ይላል የነቢዩ መወለድ ያሳየው ነገር አለ ሲወለዱ ባጥል የሚንኮታኮት መሆኑ አረ ረሱላህ ሰለላሁ ዐለይሂ ኑሪዞ ቢወለድ ሲወለዱ ራሱ ከራማ ሙዕጅዛ ታይቷል ታየለት ከራማ ቁስረ ሻም ያበራው ረሱል ሰለላሁ ዐለይሂ ወሰለም ስንት ጉላት የተንኮታኮተው 14 ሀዘል ሐቢቡ ያ ሙሂብ የሚለው በጣም የአቡበክር አልጀዛይሪ 14 ጉላት ነው የተንኮታኮተው ረሱል ከተወለዱበት ጀምሮ እስከ ሰይና ዑመር ዘመን 14 መሪዎች ነበሩ ያ መሪ ራሱ ሰዎች እንደ አምላክ እንደ ፈጣሪ የሚያዩበት እና ኑሪዙ ቢጎለ ረሱል ሰለላሁ ዐለይሂ ወሰለም በተከሻው ነበር የንብወላ ማውኔኩ ሲራ ነው በጣም የሚገርም እኮ ነው ረሱል ሰለላሁ ዐለይሂ ወሰለም የተከሻቸው ላይ አገሩ عليه للنبوه خاتم من الله من نور يلوه ويشهد وضم الاله اسم النبي الى اسمه
إذ قال في الخمس المؤذن أشهد وشق له من اسمه ليجله فذو العرش محمود وهذا محمد صلى الله عليه وسلم النبي صلى خاتم النبوة لليلة لما أنهم يلتسطن مهرقنا إن النسائي إن إمام مسلم سنت الناس سنت زقب علي نبر ينبي ينت محتمن ورسول الله سقراتك الشاة ولي بتك الشاو نبر ينبو لام الله هادركن إن يأيون مكاسو تنتنالوت كفرنا جعلمان قدل ياسمتو كفرنا نبر قدم يارنو سوسمتو سلسا انجدي كعبا يركس نبر رسول صلى الله عليه وسلم كعبا سون يركسو أركسو نبر انجدي طورو نقر وركن على بوتا وستاس قمتو اندينو كعبا نمسل كبر نبو الله إبراهيم يقنبوت بطعم يا سوسمتو سلسا تعوتي نبر ربط مي عجبو دمو انهو بلوكو اون لن قريش النبو جهلوكو انيا بيزنس የስራ ንግዳችንም ጭምር ነው ጣውት አምልኮ ብቻ እንኳን ነበር ለጠንቋይ ለድንጋይ ቁርስ ብሳራት ይቀርባል አሃ እነሆ በልድነላት ነው እዛ ይበላሉ እንዴ አይበሉም ከዛ በስተጀርባ ለዛ በዛ ስም ሲገበር ዲና ድርሃም ቁርባን ይቀርባል እሺ ያ ጣውቶች ይበሉታል ያ ገንዘቡን ይሸጡታል ይገዙበታል ይገባዩበታል የዛ በዛ ስም ይገብሩበት ነውና ኩፍልና ጨለማን ገደላ ሰመጠው ይሉና ቀድመ እንደ ተዘለለች ኡስታዝ ነሱ ያቡ ጀህል ያ አዩሃ الذين امنوا ضربوا مثلوا فاستمعوا له ان الذين تدعون من دون الله يخلق ذبابا يا ايها الناس ضربوا مثلوا ከዛ ደሙ ደቁ ፈጣሊ ወልመጥሉ ነው ወለ ይስማዑ له ضعف الطالب والمطلوب ቢሰባሰቡ ያን መፍጠር አይችሉም دمو اندغنا ضعف الطالب والمطلوب ميعجبكم سوره الحج تشاو اه هي زنب انكم بيعرفبت زنباچون ميعفاروكو ادلو زنب ياقو شاشال ما انت نساوسكني جعفر الصادق يا اهل البيت ابو جعفر المنصور جا منصور جا زنب ازارغو بلايلو يار بقرا يابر لك اندغبا لماذا خلق الله الذباب علاچ ለምድኖ ዝምብን አላህ ፈጠረው ሲላቸው ለዚል ቢሂ መሊከል ጀባቢራ አመሰኛ ንጉሶችን ሊያዋርዱበት ያው ኢልሃም ይባላል መጀመሪያ እንደዚህ አጭፈው ይላል እንደ ሲፈቱ ሶፍዋለ በተከሻው ነበር ነብ ወላማ ኩፍርና ጨለማን ይሄን ዲን ዝክሮች ደሞ አወራረዱ ራሱ ለዚህ ኩነ ሀገራችን መሻይኾች ነገሙ የሚመጣጥላቸው ከልባቸው ነው ከዛ በኋላ ቀደም ትንሽ አንድ መሃል ላይ ተዘለለው አራት አመት ሙሉ ኖረው ከሃሊማ ለናቱ ላሚና አመለሰይ ተሸክማ ከእድሜው እስኪሆን 6 አመትማ ሁለት አመት ኖሮ ያላተማማ ትውልዱ ቢሰማ ሁላሽ ቆጣቆጣው ጀኔሎ ነው ማረጣው አራት አመት ሙሉ ከሃሊማ ሄደው ከዚህ በፊት ተውረተናል ሃሊማ ሐዋዚ ምን አህል ለምለም እንደሆነ ለናቱ አራት አመት ሙሉ ኖረው ከሃሊማ ለናቱ ላሚና መለሰይ ተሸክማ ከእድሜው እስኪሆን 6 አመትማ ሁለት አመት ኖሮ ይያላትማማ ትውልዱ ቢሰማ የረሱል ውልደት አላሁ አክበር ከዛ በኋላ ደሞ 8 አመት ከአብዱል ሙጠሊብ ኖርበት 8 አመት ከሁለት ወር ከመናመን ከዛ አብዱል ሙጠሊብ ይሄዱበት በአደብ ደሞ ሂራን ረሱል ሰለላሁ ዐለይሂ ወሰለም እንግዲህ አብዱል ሙጠሊብ ሂራን መጀመሪያ ጀመሩት እሳቸው ናቸው ይላል እስኪ ከዛ በኋላ ደሞ ነበራቱ ታማኝ الله اكبر سوچ የሚያምኑ محمد الامين ብለው የሚጠሩት ቸግራቸውኩ ማለት ነብዩ ጀል محمد الامين የማይዋሽ ደብ ይተባለ መጀመር ሰው ተባለ ነብይ ሰውን እንዴት ነው የሚዋሸው ታዳ محمد الامين ምን ብለው ራሱኩ محمد የሚለውን ስም ለመጥራት እንኳን ቸግራቸው እና ረሱልን ያቡል ሀም ዘመም ስትላረ እንዴ እሷ ሙዘመም ነው ሰደበችው እኔኩ محمد ነኝ ሚገርመው ቃዲ ያሽፋ አሽፋ በሕቁቁል ሙስጠፋ ላይ ያአላህ ደቡ በጣም ሚገርመው በዛ ዘመን መሐመድ አህመድ የሚባል ሰው መጥፋቱ ሌላ መሐመድ የሚባል ቢያገኙ እኮ የመሐመድ አይደለም ብሎ ያብታቱበት ነበር በጊዜው አላህ ሱብሃነ ወተዓላ ዘጋውና ነበራሉ ታማኝ ሰዎች የሚያምኑት መሐመዱ ለአሚን ብለው የሚጠሩት ለሱ ነበራሉ አደራ የሚሰጡት አሁን ይቁጨር ረሱልን ለመግደል ይፈልጋሉ ነብዩ ግን አደራውን ለያባት እንዴ እኔ ሊገሉኛል እነሱነ አደራ ለምገደል አይገባም ይላልኩ ሰው ሊገደል የተፈልግ አደራ ለነዚህ ከሌ ይሄንን ስጥ ለሰይናሊ ይሄንን ለከሌ ስጥ አደራ የከሌ ከሌ ነው ይሄ የከሌ ከሌ ነው ሊገደሉ የተፈልግ ረሱል ሰለላሁ ዐለይሂ ወሰለም ግን አደራ ደሙ እነሱ ጋር ለሱ ነበራሉ አደራ የሚሰጡት ስለዚህም ኸዱ እንዲያሸንፍ ዳሩት ነው ሰው يا استاذ ما شاء الله يا يلنو لولا كان يا رسول الله صلى الله عليه وسلم من البات اندنجت ياو دمو ود شعاراوچو عالم جبتا شعاراوچو دمو ياو انجدي كمين الشاعر
እንግዲህ الرسول صلى الله عليه وسلم لمقنيت دمو بزوچو موكروال እንግዲህ ከዘመነ ሰሃባ ጀምሮ الرسول صلى الله عليه وسلم ሀያታቸውን ባህሪያቸውን ማንነታቸውን ሁሉ ለመቀኘት ብዙ ጥረት ብዙ ሂደቶች ተደርጓልና ያ ሁሉ ውጤቱ ራሱ ሱራሱ ትልቅ ዲዋን ነው ሱራሱ ትልቅ እንት ነው ማአከል ነው ያ የግጥም ማአከል ማለት ነው الرسول صلى الله عليه وسلم የማወደስ ተግባር ማለት ነው ከነ ወደ መጨረሻ ወደ ነ ቡሰይሪን ማየት ይችላልን ወራቂ ማየት እንችላለን ወከመን ደሞ እኛ ማገር ደሞ መተነን ሰይድ መሐመድ አህመድን እና አንዩንም እና ዳንዩንም ሁሉ እነ ሰይድ ጫለይንም ሁሉ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ሶማሊያ ውስጥም ብንገባ በጣም ከቲር የሚባሉ እነ ሼክ اللهم صل على سيدنا محمد ሼክ ዩሱፍ አልባህር የመሳሰሉ ወደ መቃዲሾ በጣም የሚገራርሙ ትልልቅ ረሱላችንን ሰለላሁ ዐለይሂ ወሰለም የመደው መሻይኾቹ ከየመን ቆጥረን አንጨርስም ቀደም ከመግባታችን በፊት ያወራን የነበረው አህመድ ሸውቂ ራሱ ምን ያህል ትንሽ አስክሮን ነበር ኢንሻአላህ ወደፊት አንድ ቀን ምንነሳበት ነው አው ዛሬ እንደንገር ደሞ ሰይድ ስፍሩን አንስተናል ሰይድ ስፍር ሲነሳ ሁልጊዜ ቀድሞ ምንነሳው ነገር ምንድነው ከተባለ ፍቅር ሚልቃል اللهم صل على سيدنا ኡስፉር መንዙማዎቹም ግጥሞቹም ብዙ ጊዜ ከመንጋ የተቀራኘ ነው በቃ ፍቅር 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 ያሰከረው ነው اللهم صل على سيدنا እኔ አንዳንዴ ሳስብ ስለ ኡስፉር ሳስብ የሚገርመኝ ነገር መሰለ ኡስፉር በመንዙማዎቹ ተመረቀነበት እንጂ ኡስፉር ምንነቱ አልታወቀም اللهم صل على سيدنا ኡስፉር የኡስፉር መንዙማዎች በጣም ሾቃቸው አድርገኛል ያውታል በጣም ውስጣቸው ላይ ያለው መልክስ ፍቅር የሚሉት አደናጋሪ ይላል እስቲ ለዝምተኛው አነጋጋሪ ደግ የመሰለ ኃይለኛ ነው አሸባሪ አምሳል የለውም ገብቷል ምንድነው ገና ሲቀምሰው ደግ የሚመስለው ይላል ያዋልለዋል ይያህየለው ፍቅርን ይወሰፈበት መንገድ አሁን ራሱ ያልነ የነበረው ምንድነው ያለ አይዳኛውም ዳኛ በእንትን ደሞ የመሰለው አላል ይሞቃሉ አሉ የፍቅር ምንጃ ረሱልን ሰለላሁ ዐለይሂ ወሰለም በከዲጃ ጋር ያለው ራሱ ሲሆን ወይ አዋናው ማስረጃ ሰይደል ውጁድ ለመዳር በቃች ከዲጃ ጠንቶባት ፍቅር አለ ራሱ ከዲጃን ፍቅር በአውቶሚክ ነው በመንድነው እንትን ፍቅርንም ይመስለዋል ናም አላህ ወሰ ገና ሲቀምሰው ደግም ይመስለዋል ያዋልለዋል ይያህየለዋል እንደ አውቶሚክ ነው በጣት ሰው ነው የሚጥለው ዋና ደምስ እነት ነው ማቲ ኡስፉር በጣም ከፍቅር ጋር ያደረገው ተስስር ኦሬዲ ብዙዎቹ እንደሚሉት ካንዳንዱ ሰዎች እንደምንሰማው ከሆነ በቃ ራሱ ለፍቅር ጀባ ያለ ሰው ነው ማለት በረሱል ሰለላሁ ዐለይሂ ወሰለም ፍቅር ባውሊያዎቹ ፍቅር በቃ በወንድም ፍቅር ያጠገብን ባለ ወንድም ፍቅር ራሱ ለዚህ ሁሉ ጀባ ያለ ሰው ነው አሁን እኮ ይሄ አሁን ያነበብነው የቀራ ነው ረሱል ሰለላሁ ዐለይሂ ወሰለምን በአጠቃላይ የኢስራን ጉዞ እንት ለማድረግ መሰረት ተደርጎ የተጻፈ እንደሆነ ያስታውቃል ሙቀደማ ባይኖሮ ሙቀዲማ ባይኖሮ ማለት ነው ለዛ አንዱን ያስተውቃል ግን ሲገባው ቀደም ሸነስ ረዲን በደም ባብሮረተ ሲገባ የገባበትን መንገር ተመልከቶ ረሱልን ሰለላሁ ዐለይሂ ወሰለም ሚን ዊላዳ አይደል ከመሬት ተወሰ ከዊላዳቸው ነው የገነባው የመጣው አይታል ዊላዳቸው ጋር የነበረው ደግሞ ትልልቅ አዘማ ትልልቅ ከራማ ጭምር በቃ በትንሽ ቃል ጥቁም ማድርጎት ይያለፈ ነው በዛ ላይ ደግሞ አጀም ነው አጀሙ ደግሞ ፈሲህ ማለት በቃ ቀላል ይሆን ማንንም ሰው ሊረዳው ምንጭ አው ሁሉም ሰው ሊገው ቀደም እንዳሉት እንደነ ሰይድ ጫሌ እንትን አይደለም ደወራው شرح አይበልክ ያው እሱ ደግሞ ያከፈ ያለ እንትን ይፈልጋ ራሱ አማርኛውንም ለመረዳት ጥሩ ጥሩ ገጠር ተናጋሪ መሆን አለበት እሱ ደግሞ በባሪውን ምን አልባትም አዲስ አበባም ከመኖሩ ወደ ቡታጀራም ከመኖሩ እንደዚህ ቅርብ እዚህ መሃል ላይ ከመኖሩ አንፃር ግጥሞቹ አጠቃላይ በጣም በሲት በጣም ሲምፕል ናቸው በጣም ቀላል ናቸው እንትን ቤት ለማስረዳት ከዛ በላይ ግን ማሻአላህ ረሱልን ሰለላሁ ዐለይሂ ወሰለም የሚያወሳበት መንገድ አሁን ቅድም አስተዋል ሲራው በደንብ ረሱላ ሰለላምን አንድ ሰው እዚህ ጋር ምንድነው ብሎ ጥያቄ ተውቂፍ ሊያደርግ ይችላል እኮ ረሱልን ሰለላሁ ዐለይሂ ወሰለም ከዛ በኋላ ሁሉ ቦታ ላይ ኡስፉር የሚያነሳው ነገር ምንድነው የማህባን ነገር ነው እርስ በርስ መተሳሰር ፍቅር የሚባለው ነገር ምን ያህል ዋጋ እንደሚያስከፍል ምን ያህል ኦሬዲ በአንድ መንዙማ ላይ ነው በጣም ያዝናናኛል ማህባማ ሲባል ስሙ ሞኝ ይመስላል ይላል ማህባማ ሲባል ስሙ ሞኝ ይመስላል ክፉ ነው ኃይለኛ ሀለቲ ለውጣላል እረፍትም ያሳጣል ጨቅጭቆ በጩቤ ያ ማሊክ ያል መሻሪክ ያል መጋሪቢ አሰላሙ አለይክ ያ ኑር አልገያይቢ السلام عليك يا نور الغيايب يا مالك المشاريك السنو السنو اني ليلة القدر من الله አሁን አላህ ወዘላ ሰይና ቆይ አርብጥ ነው እነት ነው አለው የኑር ሀገር ወጣቱ ይሰብስቡ ያምርበታል ሲደር ብሏል ና ባንክ ነው ለመንዘብ ነው ማለት ነው በጣም አማርኛ በጣም ነው የሚያጅበኝ አማርኛ አው ማት እንትን ነው ሌላው የሚገርም አሁን ብሉት እሱ ሰሳሽ አላህ ወዘላ ሰይና ለተልጁማ እኮ ነው ለተልጁማ ሀባ ነው ሼክ ነዝረዲ
اللهم صل على سيدنا محمد. اني انتو الله مندن نور ما تفلكوا يا مالك المشارق المغارب نور محبا ما سيبال سمو موني مسلال اسون انت ندتلوت نو قلال يمسل ندتسل نو محبا ميبالو نجر راسو محبا ميبال سمو ستسلو የሆነ ሞኝ ነገር ይመስላል አላል ይመስላል አዎ ተራ ነገር ይመስላል ገና ሲቀምሶ ደግ ይመስል ደግ ይመስለው ያዋል ለዋል ይቀደም ያሉት ሼክ ነስረዲ ራሱኮ ጀማሉ ለዓለም ሰለላሁ ዐለይሂ ወሰለም ሰዓት ነው ፍቅር አለ ራሱ ፍቅር አቃጣይ ነገር ነው የእንተና አላል አንድ ሼክ ምንድነው ያለው ፍቅር ምንድነው ሲለው አልሁብ እኮ ይላል አልሁብ اللهم صل على سيدنا ምንድነው اول الحرق واخره القتل نيرو ابن قياد دمو من دنو ارغوت قراش ود ما صابدم معنات يا سيد الكونين يا عالم الهدى هذا متيم في حما كنزيل لي حب متيم يا والل لا بقى كبانو يا والل والي يهيلو اندالو ما ولا كل يال سيد صفر مزموعه اتقالاي كلهم معنات بميتال درجه بذا لي دمو በባንዳን መንዙማዎቹ ላይ ጭራሽ ያገርን ኢኮኖሚ ዳሳል ያገርን ፖለቲካ ዩኒታ ይዳሳል በተለይ ደግሞ መንዙማ የሰራባቸው ቋንቋዎችን ስትቆጥር ደግሞ ትገረማለ በመስቃንኛ ሰርቷል በስልጥኛ ሰርቷል ትንንሽ አብያቶች ደግሞ እንትንም ታገኛለ ኦሮምኛም ትንንሽ አብያቶች አሉ ኦሮምኛ እንደገና ደግሞ አማርኛ በስፋት ሰርቷል ከእንደገና ደግሞ በአረብኛ አለው ይኔ እንደውም ከመስፋቱ የተነሳ ይሰውዬ ፈረንሳይኛ እንግሊዝኛ ቢፈልጉ ላይጠፋም የሚል እንትን ውስጥ ነው የታለ ማለት ነው አረብኛም አላቸው አረብኛ አላቸው በአረብኛ እንትን አላቸው ተወሱላት አረብኛ በጣም ብዙ ተወሱላት አላቸው በአረብኛ ጭሞ ይሰሩዎች ያኒ ሰይድ ጫሌ ምንድነው ያሉት እንዴት ነበር ምርቃና ሲል ሐሰን ታጂ ሲናገር ነው ሰማውትና ምርቃ እንዴት ነበር ምርቃና ሲላቸው ነው አይደለ እንዴት ሲሉት እናንተ ስትመረቀሙ መረቀነን አላቸው ያው አረብኛው ምንም አይገባው እናንተ ስትሰቁ ሳቀስ ታለቅሱ አለቀስናል አይታል የዚህ ጊዜ ነው ይላሉ ብልጭ ያለባቸው ወደ አማርኛ መጻፍ እንዳለባቸው ኡስፎርም ደሞ ልክ እንደዚህ ነው በቃ ሰውን ማሻአላ በቃ በወቅቱ ይላሉ እንደውም አሁን እንደ አዲስ ማሰራራት የጀመረበት ወቅት ላይ ነው የምንገኘው ነገር ግን መንዙማዎቹ ሰው በቃ ኦሬዲ እኮ ሳያቀው የረሱልን ሐያት ሐፈዘ ቀደም ባነሱት ገውሰል ኢባዲ መንዙማ ላይ የረሱልን ሰለላሁ ዐለይሂ ወሰለም امام ابن امام الله امام يوسف النبهاني انوار المحمديه كجمروበት ነው የሚጀምሩ الله صلى الله عليه وسلم ሌሎችም የኛ ሀገር የሞሊድ ኪታቦች በርዘንጅንን በትለው ሞሊድ ዲበ ዘይበኢንን በለው ሌሎችም መንዙሞች ከሚጀምሩበት ጀምሮ የረሱልን صلى الله عليه وسلم ሲራ ይዞት ይወርዳል ስማቸውን እየጠቀሰ ከሰይድና ዓለም ጀምሮ እስከ ረሱል صلى الله عليه وسلم ድረስ ያሉትን ሰዎች አላህ ወዘለ እስከ ያሉትን ሰዎች በዛ መንዙማ እየተቀሰ ይዟቸው ይመጣል አይደል ካደሞ ደሽስ ደሞ ማኑሻር ይያለ ማለት ነው እንግዲህ ያው እንትኑን መንዙማን በቃሪ ብዙ አላስኩትም አላኩል ይሃል ግን እንትን ቢደረግ ማለት በጣም ሰፊ የሆነ እንትን እየሰጠ ሰው ነው በሲራ በኩል ጥሩ ትልቅ ነገር ነው ያስቀመጠው በታሪክ በኩል ስፔሻሊ ደሞ በፍቅር በኩል ሰይድ ስፎር በጣም ትልቅ ስራ ይሰራ ነውና ኡመቱም ያው በመንዙማዎቹ ላይ እንግዲህ እንትን ይያለ ነው ኢንሻአላህ ነው ሀሪ ነገር አለው እንደዚህነት ሀሪማ مرحبا አይ አሁን ኡስታዝሽም እንደይነት ሰውች በስማቸው አሁን ሌላ ዓለም ላይ አሁን ለምሳሌ እና ይደሩስ መስጂዶች ይሰራሉ ግልጽ ነው አይደል በሰዎች ልብ ላይ ይበልጥ እንዲተከሉ ይሄን ልብን ተቆጣጥሮታል እንደይነት ባለውለታ እንግዲህ ያለ ዝክር እንደዚህ ጣፋጭ ዝክሮች ባንድ በኩል መንዙማ ነው በሌላ በኩል ሲራ ተባ ከሞላ በኋላ ከድሚው 40 አመት ነብይ ነው ብሎ ጅብሪል ላከበት ይሄ እኮ ሲራ እኮ ረሱል ሰለላሁ ዐለይሂ ወሰለም በ40ታቸው ነው ነብይነት ተላኩት እስከ 8 አመት ከአብዱል ሙጣሊብ ቆይቷል 4 አመት ይሄ ሲራ ነው ደሙ እንደዚህ አይነት ዝክሮቹ መድረኩ በሙሉ እኮ ጅጅላሉ እኮ እንደ ዝክሩ መድሁ ካልተጨመረበት አረ ዓለምን ቀጥታ በእንት ብቻ ማየት እንችላለን እንዴ እና እንደ አይነት ሰዎች በስማቸው መስጂዶች የቲም ተቋም ግልጽው እንደ ሙፍቲ ዳውድ አንዳንድ ነገር ይሄ መከፈት አለበት በስማቸው ግልጽ ነው የሆነ ቋሚ ነገር ማለት ዘመን ተሻጋሪ ነገር ባለውለታ ናቸው ረሱልን ሰለላሁ ዐለይሂ ወሰለም ከመኹሉቁን ረሱል እንዲናቸው ብሎ ማስዋቅ ለዲን አልኢስላም መርዳት ነው ከዲን አልኢስላም መንገዶች በካል ለማሳፋት አንዱ ነው ዝም ብሎ ለነሻጣ ብቻ አይደለም ለዝክሩ በስማቸው ሁሉ ነገር መሰራት አለበት አሁን ዳላችሁ ደሞ ቤተሰብ ካለ ለይለተል ጁማ የኪታቦቻቸው አረብኛውን አማርኛውን ለምን ሐሪማ ዓለም ላይ ነው የሚታየው ወላ ዩቲዩባችን ከተላይ ቦታ ይደወላል እናቃለን እስከ ክፍላ ግድ ድረስ በራሳችን ይሄ ደሞ ኢንሻአላህ ቢታወቅም ቋሚ ነገር መመስረት አለበት ይሄ ደሞ ለቤተሰብ ብቻ የሚሰጠር በነገራችን ላይ ከቤተሰብ በተጨማሪ ሌላውም ሰው አላፍትና መውሰድ አለ በኡስፉር የተማረው
ኡመት ናቸው እንዴ ኡመት ናቸው የዱሮ ኦሪጅናል ካሴቶች አሉኝ አለ ሰውዬ በጣም ደስ አለኝ አቀራረቡ የመሻይኮቹ ዜማቸው ግጥሞቻቸው አማርኛቸው በጥንቃቄ ነው ምክንያቱም ሰው ደም ያስመሩ እሴ ቅድሙ ተበለከቱ ያሚናሊ ዜኔ ብሎ ጀምሯል አራት አመት ብሎ ሲል ደግሞ 8 አመት ሲል ነበራሉ ታማኝ ሲል እንደገና 40 አመት ሲል ከዛ ነብይነት ቤተል መቅደስ ሲገባ ሰማይ ሲወጣ ከዛ ሰላት ይዘው ሲመጡ ምን አይነት አቀባመጥ ነው ስለዚህ ማخرج من القلب يدخل للقلب بغير استئذار وماخرج من اللسان لمجاوز الاذان لاند محمد الغزالي قبص علي مشايخوچاچن ሁለንተናው የሚመጣው ከልብ ነው مناልባት ባለፈው ሐሪማ ላይ ተወሰነ ለተናውል ትልቅ ነገር ነው ያነሳችሁት ኡስታዝ አሽም ይሄ ስለዚህ ክሮቹ ስለመንዙማዎቹ አንድ ሰው ስለተራሱ አይደለም ያወራው በነገራችን ላይ ሆነ ይወጣቱ ሙንሺድ መሆኑ ረሱልን መዘከሩ በጣም ደስ የሚል ነው ማሻአላ አላህ ይጨምርላችሁ ካብ ነው ግን ስለተራሱ አይደለም አንድ ሰው ስለ ንጉሱ እንኳን ግጥምን ይመርጣል ንግግርን ይመርጣል ቦታን ይመርጣል ረሱልን ተወክሎ እኮ ነብዩ ሰላስ እንዲናቸው የሚላካል ሰሃባን መሻይኾቻችን ሳይቀር የሚገልጸካል አረማመዱ አነጋገሩ አዋዋሉ ረሱል ማመር ምንድነው መዳሆቹን ስታቸው ሱረያ እንደምት ላይ ከህዝቡ መካከል ትለያቸዋል ይላል አንዱ ገጣሚ ስለላስኩን ነው ይሄ ረሱል የሚያወድ ሰዎች በቃ ባህሪያቸው ግርጭርጭ አይደለም ኮርኮንች አይደለም አኽላቃቸው ጉብ ነው ይቀራሉ ሲራን ያጠናሉ አሁን መድም ያደርክሰው ሲራ ማጥራት ስለዚህ የመንዙማው ዓለም ሰሞኑ አዲስ አበባ ዩኒቨርሲቲ ላይ ጥናት አሁን ደሞ አንድ ወዳጅ ምንድነው ሌላ ይከተላል ነው የሚለኝ የመንዙማው ዓለም በጣም ልፋተ ተለፋበት ደሙን እንደውም ብዙ በነገራችን ላይ ሌላው አርት እንደውም ከመንዙማዎች የሚዋስበት ነው ከዚህ ጥናት ያተደረሰው ማለት ነው እንግርግሩ በለው ግጥሞቹ በለው ሌላው ደሙ መሻይኾች ለፉበትን እንደነበረ ማስቀመጥ ደስ ይላል አሁን እናንተ ቀራችሁ በተካይ ደስ ይለኛል ለምን በመጣበት ማበላሸት አያስፈልግ አባቱ በለፋበት እንግርግሩ የነበረው በእንግርግሩ ማስቀመጥ በድቤ የነበረው በድቤ ሲሆን ልክ የመጣበትን አመጣ ለምን ለምሳሌ ነብይ ዘይኔ ሲዘከ ማመት مرحبا ኦ አቤት ወላሁ ረህመት ደህና በነቢ ላይ አኑርና ውደድና ስጠን ያለህ ወላሁ ረህመት ደህና በነቢ ላይ አኑርና ውደድና ስጠን ያለህ ወላሁ ረህመት ደህና በነቢ ላይ አኑርና ውደድና ስጠን ያለህ ድልብ ከንዝ ተልቀጣ ውደድና ስጠን ያለህ አሚን ለኛ ቶሎ አምጣ ውደድና ስጠን ያለህ ሁሉ ጣጣ ይለቅ ያለህ ውደድና ስጠን ያለህ ወላሁ ረህመት ደህና በነቢ አኑርና ውደድና ስጠን ያለህ ወላሁ ረህመት ደህና በነቢ ላይ አኑርና ውደድና ስጠን ያለህ مرحبا ወደ ተመልካቾቻችን እንግዲህ ተመልሰን መጣናል ዛሬ በተለየ ወፍዱል ማበይነ የደ ነብይሃ ከአቡ ሐሰን አለ ነደዊ kitab ላይ አጥሪቁ ለመዲና ላይ ማለት ነው የተነሳ ነው ግን በዋንነት ለውላ ከያ ረሱላህ ነው እንግዲህ አንተ ዋት ኖሩ አንተ አላህ ወልከኛ አለይሂ ሰላቱ ወሰለም ይሄ ነገር ሁሉ አይኖርም ነበር ዒልም አይኖርም ይያልን ካነሳን በኋላ መቼም ወደ ሀገራችን ተመልሰን ደሞ ያው ሰይድ ዑስፉርን አንዳንድ እንግዲህ ትንሽ ነካ ያያረግን ነው እንደው ስራቸው ያው ዘመን ተሻጋሪ ነው በአንደኝነት ምንድነው እኛ ሀገር ላይ በተለያየ መልኩ ስልምና ለማስተላለፍ ሁሉም ጥረት ተደርጓል ዓለም ላይ ነው ይሄ ሙስሊሞቹ ዓለም ላይ ሁሉም ላይ ከተደረገበት አንደኛው በተለይ እንደኛ አይነት ሀገር በጣም ውለታዋይ ነው ይሄ መንዙማዎቹ በጣም ባለ ውለታ ናቸው እንደው ተውሂዱን የእስልምናውን ስርዓቶች ሰላቱን ምንንም እኮ ሴቶች በቃ ወደ ወንዝ እንኳን ሲወርዱ እሱን ይያሉ ይሄዳሉ እንደው አጠቃላይ እንቅስቃሴ በዛ የታቀፈ ነውና ይሄ ቀላል አስተዋጽኦ አላደረገም እና አሁን ሲራውን ሲራ ማንበብ ያልቻለ መስማት ያልቻለ ሰው እኮ የብዙዎቹ እንደው ቢያሆኑ የሰይድ ዑስፉር ይሄ ተቀስረው ጥቅል ሆነ ነው በትንታኔ እንኳን በመንዙማው ሲገባል እንደ ቀልድ ሰው በዛ ያልፋልና ያ ቀላል መልእክት አለ በተለይ የኢትዮጵያ እስልምና በጣም ጠብቋል በጣም ባለ ውለታው ነው ውለታው አልተከፈለ ሰዎችም ደግሞ እንደው ቀደም እንዳሉት ነው ትውስታ ያልተደረገላቸው ቀደም ተቆም ያረጋችሁት ኸምሪያት ምናልባት
خمرن بمادنك نو انغري يصافو تدرو عربوچو تطبقوا خمراچو خمراچو نو يادنكو سبحان كذا بيتورانو ني كوس تططا شرنتي يچمرال شرنتي يچمرال بلو خمرن يادنكو باي السرا نو يسلوجوش لفات የለፍ ኡቀት ነው ግን ከዛ ላይ ምን ያወጡ ነበር በወቅቱ የነበረው የቋንቋው ምጥቀትና ከቋንቋው ስትርላል ይጠቀማል እነሱ አልሙሂም ይሄ ነው እስቲ ምናልባት ሳይደስ ፎርን መቼም ነካርገን ያው ሌላ ጊዜ ኢንሻአላህ እናያለን ያው ቢስሚላህ እኔ እንትን ምንድነው ሳይደስ ፎርን ትልቁ ሲነሳ ትልቁ የሚነሳው ነገር ፍቅር ነውና ያው በጣም ይተዋቁበትም ደግሞ መዝሙማቸው ፍቅር ነው እሳት ነው ፍቅር የሚለው ጀማል አለም ብለው እሳት ነው ፍቅር ያሉበት እንትን ከልጅነታችን ጀምሮ ስንሰማው በቃ አቶቻችን ሲያንጎራጉሩት በጣም ማረክነበት ነበር ከዛ በኋላም ደሞ ያው በያገሩ እንት ነውና ግን ደሞ ውስጡ ላይ ደሞ ያሉት አብያቶች ትኩረት ሰጥቶ ያዳመጣቸው ሰው በቃ ሌላ ዓለም ነው ምን አይነት ምጥቀት ነው ያስብላል ምናልባት ረጋ ብለን የትንሽ ብንጫወቶ ብንለው ሰው እንትን እንዲለው እንዲያስተውል ያደርጋል ዝም ብሎ ከእንትን ከማለቶች አንዳንዴ አብያቶቹን አስተውሎ መስማትም ደሞ ሌላ መደዳ ያነሳልስ መርቃና ያነሳልና አላህ ያግሮስኪ ጀማሉ ለዓለም ሰለላሁ ዐለይሂ ወሰለም ሰዓት ነው ፍቅር ጀማሉ ለዓለም ሰለላሁ ዐለይሂ ወሰለም ሰዓት ነው ፍቅር ጀማሉ ለዓለም ሰለላሁ ዐለይሂ ወሰለም ሰዓት ነው ፍቅር ፍቅር አገር ሰለላሁ ዐለይሂ ወሰለም እስቲልን ሸርሸር ሰለላሁ ዐለይሂ ወሰለም ኃይለኛውን ሰለላሁ ዐለይሂ ወሰለም ቶሎ ለሸገር ሰለላሁ ዐለይሂ ወሰለም ገባው ቁጥቋጦ ሸለቆ ጫካሽን ተረር ያየሁት ልንገር ጀማሉ ለዓለም ሰለላሁ ዐለይሂ ወሰለም ጀማሉ ለዓለም ሰለላሁ ዐለይሂ ወሰለም ሰለላሁ ዐለይሂ ወሰለም ሰለላሁ ዐለይሂ ወሰለም ጀማሉ ለዓለም ሰለላሁ ዐለይሂ ወሰለም ሰዓት ነው ፍቅር ጀማሉ ለዓለም ሰለላሁ ዐለይሂ ወሰለም ሰዓት ነው ፍቅር ጀማሉ ለዓለም ሰለላሁ ዐለይሂ ወሰለም ሰዓት ነው ፍቅር በፍቅር አገር ሰለላሁ ዐለይሂ ወሰለም እስቲልን ሸርሸር ሰለላሁ ዐለይሂ ወሰለም ኃይለኛውን ሰለላሁ ዐለይሂ ወሰለም ቶሎ ለሸገር ሰለላሁ ዐለይሂ ወሰለም ገባው ቁጥቋጦ ሸለቆ ጫካ ሸንተረር ያየ ሁትልንገር ጀማሉ ለዓለም ሰለላሁ ዐለይሂ ወሰለም ጀማሉ ለዓለም ሰለላሁ ዐለይሂ ወሰለም ሰዓት ያ ማባፊም ሰለላሁ ዐለይሂ ወሰለም ገፉ ነው መርዙ ዐለይሂ ወሰለም በሱ ተነካ ሰለላሁ ዐለይሂ ወሰለም ቀላጭ ነው ወዙ ዐለይሂ ወሰለም ጀመር ያለሁ ጭራሽ የማያልቅ ጉዞ ሰዋልል ኖር ጀማሉ ለዓለም ሰለላሁ ዐለይሂ ወሰለም ሰዓት ነው ጀማሉ ለዓለም ሰለላሁ ዐለይሂ ወሰለም ጀላሉ ለዓለም ሰለላሁ ዐለይሂ ወሰለም ይለዋውጣለይ ወሰለም ካሉበት አደት ሰለላሁ ወሰለም ያፈራርሰ ሰለላሁ ወሰለም ኮረብታ ደገ ሰለላሁ ዐለይሂ ወሰለም ያሸበረ ይኖራል ያላንዳቾራት በግርግር ጀማሉ ጀማሉ ለዓለም ሰለላሁ ዐለይሂ ወሰለም የፍቅር አጥማጆ ሰለላሁ ዐለይሂ ወሰለም ጥቂቶች ልትቀ ሰለላሁ ዐለይሂ ወሰለም ለማጣፈት ሰለላሁ ዐለይሂ ወሰለም ደሞ ምንድወር ሰለላሁ ዐለይሂ ወሰለም ወደ ጌታዬ ሁልጊዜ በጣም ልገስገስ በፈረስ በገረ ጀማሉ ለዓለም ሰለላሁ ዐለይሂ ወሰለም ጀማሉ ለዓለም ሰለላሁ ዐለይሂ ወሰለም እድሉ ሰፍቶ ሰለላሁ ዐለይሂ ወሰለም ነብይ ሱለይማን ሰለላሁ ዐለይሂ ወሰለም ጋርቶ ኮተታ ሰለላሁ ዐለይሂ ወሰለም በመሐባጋ ሰለላሁ ዐለይሂ ወሰለም ሹመተ ሰጠ የሰው የጅንም የሸይጣን ደግሞም የጠይረ ጀማሉ ለዓለም ሰለላሁ ዐለይሂ ወሰለም ጀማሉ ለዓለም ሰለላሁ ዐለይሂ ወሰለም ቢከናነባ ሰለላሁ ዐለይሂ ወሰለም የጅማ
ሰለላለይ ወሰለም ይሄድ ነበር ሰለላለይ ወሰለም በንፋሰልጋ ሰለላለይ ወሰለም ከቀትር በፊት ደግሞ በኋላ ሳይነጋ የሁለት ወር ጀማሉል ዓለም ሰለላለይ ወሰለም ጀማሉል ዓለም ሰለላለይ ወሰለም ይሞቃላሉ ሰለላለይ ወሰለም የፍቅር ምድጃ ሰለላለይ ወሰለም አታይሙ ሰለላለይ ወሰለም ዋናው ማስረጃ ሰለላለይ ወሰለም ይደል ወጆር ለመዳር በቃሽ ኸዲጃ ጠንቱበት ፍቅር ጀማሉል ዓለም ሰለላለይ ወሰለም ጀማሉል ዓለም ሰለላለይ ወሰለም በሙሐመድ ላይ ሰለላለይ ወሰለም ይግረፍ ሰላት ሰለላለይ ወሰለም ሳይቆርጥ ሰለላለይ ወሰለም በየሰዓት ሰለላለይ ወሰለም በልፍቀድልን እንደ ልባችን መስራት ያሻንን ነገር ጀማሉል ዓለም ሰለላለይ ወሰለም ሳት ነው ፍቅር ጀማሉል ዓለም ሰለላለይ ወሰለም ደሞም ሰላም ሰለላለይ ወሰለም በረሱል አስሐብ ሰለላለይ ወሰለም የግሮፍባች ሰለላለይ ወሰለም እንደ ዶፍ ዝናብ ሰለላለይ ወሰለም አርገው በጃችን የመደድ የፍቅር ጥጋብ ሳይቆጥር ጀማሉል ዓለም ሰለላለይ ወሰለም ሳነው ፍቅር ጀማሉል ዓለም ሰለላለይ ወሰለም ሳነው ፍቅር ጀማሉል ዓለም ሰለላለይ ወሰለም ሳነው ፍቅር አው የመጀመሪያዎቹ ቤቶችን በመንመረከትበት ጊዜ እንዳለ ምንድነው በፍቅር ሀገር እስኪ ሊሸርሸር ኃይለኛውን ወንዝ እስኪ ያኒ ለክ እና ኢማም ቡሰይሪም እኮ ቡርዳ ሲጀምሩት መጀመሪያ የራሳቸውን ሮ ዋይታ ያነሳሉ አይደል ካድሞ ምንድነው አሚን ተዘኩሪ ምና ብቻ የራሳቸውን እንግርጉሮ ይሱፈና ፋኒም ዘይበተል ገራ ላይ ቀድሞ የሚያነሱት የራሳቸውን እንግርጉሮ አይ ቲንክ እንደዛ ነው መጀመሪያ ላይ የራሱን እንግርጉሮ ያነሳቸው ያ የራሳቸውን ፍቅር ያደረገባቸውን ነገር ያነሱና ከዛ በኋላ ደግሞ በፍቅር የተጎዱ ሰዎችን በፍቅር ያን የፍቅር ነገር ውስጣቸውን የነካቸውን ሰዎች ያን ሚነል ኪታብ ውስጥና ነው ሁሉ ነገር የሚያነሳው ሱለይማንን ሲያነሳ አሁን የሚያነሳው ነገር አለ ከማፊል ቁርአን ነው سيدنا ابراهيمን ቀጥሎ ያነሳል እንዳለ ዘለልኩት ከዛ سيدنا موسىን ያነሳል عيسىን ያነሳል ከዛ ወደ رسولአችን صلى الله عليه وسلم ይሄዳል ከዛ ወደ ابن عربيን ያነሳል ይሱፋ سيد عبد القادر الجيلاني ያነሳል ይወርዳል ያሉ እና አንይን ያነሳል ዳንይን ያነሳል مشايخ ይወርዳል እንግዲህ አናም እንደዚህ ያለ ነው እንግዲህ በፍቅር ብቻ ሂደት ላይ ፍቅር ያቃጠላቸው ማንነቶች ያነሳል ይሄዳልና ገና ዳይመን ቢላደድ ይማለ ዳይመን ቢላደድ ያለ ያኑረል ገያይብ ያለ ያኑረል ገያይብ ያለ እንትና ደሞ ማሻአላ ይሄ ማን ነው አህመድ ቡራቅ ነው ቡታጀራ ያው ቡታጀራ አህመድ ቢን ቡራቅ ማሻአላ አንድ ቀን ሀሪማ እንደውም ሳቸው ነው ሄዶ ባሉበት ስፔሻሊ ዲዋን ነው ደስ ይላሉ ማለት የመሻይኾችን እንትን አንዴ ኢንሻአላ እንደ አይነ ሰዎች ለኡመት ለፋሉ ከኡመቱ እንትን ማገናኘት ወሳኝነት አለው ሀሪማ ድልድይ ነው ለማንም ክፍት ነው ብዙ ሰዎች አንዳንዶቻቸው ይፈራሉ ሀሪማ ዲት ነው ከባድ ነው ይላል ማለት ጥንቃቄ ቢፈልግም እንደነት ሰዎች ኢንሻአላህ ቤተሰብም ደግሞ ያው ቀድም መልክ ተሰላልፈናል ያው ልጆቻቸውም እዛ ቡታጀራ ላይ ካሉ ስላሉ ታሪካቸው ለዲን ሰሩቱን እስነኒ ላይ ምን አይነት ድምቀት ነው ይሄንን ኢንሻአላህ ወደፊት ለልጆቻቸውም ደሞ ሌሎችም ደሞ ሙራኖች በጉድህንን የሱርን እንትኖች አብያቶች ሁሉንም ጥናት በርግጥ የሆነ አንድ ሰምቻለሁ አንድ ሰው ጥናት እንደሰራበት ግን ደሞ ያው ማግኘት አልቻለም ማሰ እንት ተሰርቶበታል ቢርሰው የሆነ አንድ ሰው ጥናት እንደሰራበት ብቻ መረጃ አለኝ እርግጠኛ እንት ቢሰራባቸው አዎ ቢሰራባቸው ግን በደንብ ብዙ ለምን ብዙ አልተደረሰ እንደውም ከሰማናቸው መንዙማዎቹ ከሰማናቸው ቀሳይዶቹ በጣም ብዙዎቹ ያልሰማናቸው ናቸውና ያው ኢንሻአላህ جمع سيدرغو ودم بتنلال نعم مرحبا ودو هلا ملسن لولاك يا رسول الله يا النبر شنسري استي ندو هنا نطق الحساب هنا كانوا ميا 7 استي نيد انغدي عجيب نو والله ايه كله بروفيسور ابو حسن ندوي الطريق الى المدينه وفود الامه بين يدي نبيها بميلو نو تايزو يالو الدين للاسلام بكل مقطعه لمثالي بلغامي يطبقوت بقوانقوا درجه በግጥም ይጠብቁት በሐዲስ ደሞ እነ ኢማሙል ቡኻሪ ከዛ በኋላ እነ ኢብኑ ሐጀር በሐዲስ በፍቂህ እነ ኢብኑ ሐይታ እና ኢብኑ ሐጀር ለሐይተሚ 13 ዓመት በሙሉ ስጋ አልበላውም ላሉ ሐይተሚ ስጋ የሚባል ነገር አልበላውም ላሉ 16 ዓመት አካባቢ ስለፋ
ሆዲ አንድ ቀን ጠግቦ ያውቅም ላሉ ኢማማን ነው ሁለት አመት ደረሳቸው ሲናገር ሙሉ ለሙሉ በጎናቸው ተኝቶ አላዩዋቸው ትንሽ ተኛሉ ሲል ጎዳውም ሌሊት ነሳ አንዴ በጣም ርቧቸው የሆነ ፍራፍሬ ማሳላይተው ጀነት ላይ እንገናኝ ያሏቸው እና ለውላካ ይሄንን ሁላ ዑለማ ግን ይሄ ሁሉ ባህር ግን ከረሱላህ ሰለላሁ ዐለይሂ ወሰለም የተነሳ ነው በነብዩ በመላካቸው ነው ስለዚህ አላህ ይመጻደቃል لقد من الله على المؤمنين اذ بعث فيهم رسولا ነብዩ ሰለላሁ በመላኩ አላህ ራሱ በራሱ ትልቅ ጸጋ ስለሆነና ይሄ ሁሉ የነብዩ ሰለላሁ ዐለይሂ ወሰለም ማህባ ነው ኢንሻአላህ ይሄንን ደሞ በተቻለ መጠን እኛም ደሞ የረሱላህ ሰለላሁ ማህባ ትዛዛቸውን ለመታዘዝ የከለከሉትን ለመከልከል ራሳችንን እንድንጠብቅ መድህም እናረክ ሰዎች ደግሞ በሚገባ የእናት አባትን ሐቅ እንድንጠብቅ የሚስቶቻችንን ሐቅ እንድንጠብቅ አይናችንን እንድንጠብቅ እኛም ቢሆን ዑለማዎችም ዱዓቶችም ለምን በጣም አላህ በእድሜያቸው ማለባቸው ረሱላህ ሰለላሁ ዐለይሂ ወሰለም አወሉ መን ተቀብር መጀመሪያ የሚሰነጠቅላቸው ነብይ ናቸው ሰለላሁ ዐለይሂ ወሰለም ሰይዱል አንቢያ ወል ሙርሰላን ናቸው አላህ ደግሞ የሚያጅበው ለኛ ሙሉ ለሙሉ አርአያ አድርጉ የላካቸው ረሱል ሰለላሁ ዐለይሂ ወሰለም ከና አይሻ ከባለቤቶቻቸው ጋር እንዴት ነበሩ ነፍስያ ሊለባቸው እመት አይሻ እንትን አቡ ከቢር አልሁዘይሊ ለውራአከ ምንድነው ረሱሉን አንድ ጊዜ አረቅ ላባቸው ሉል ይመስላል ሲንጠባጥ ስታያቸው ፊታቸው ወደም ያንጸባርቅ ያብራ ጀመሩ አቡ ከቢር ሁዘይሊ ስላንድ ቤተሰቡ ያወራዋል አንተኮ ልክ ስትታይ ምታበራ ልክ እንደ በርቅ ምታበራ ነው አንተም ቢያይኖርኩ ላንተ ነበር ይሄንን ግጥም የሚገጥመው ትላቸዋለች ረሱል አሁን እዛ ቦታ ላይ ስትናገር ጫማቸውን ይሰፋሉ ወተትን ያልባሉ ከሰዎች ለየታለ ድልድይ ይሰፈርልኝ አይሉ ራሳቸውን አይቆልሉ ረሱል ሰለላሁ ዐለይሂ ወሰለም አይነ ሰይዱ الناس እስኪባል በሰው መሐከል የነብዩ ሰው እንደዚህ ተዋዱ ሊኖር ይገባል ግልጽ ነው ዑለማን የሚያከብር ረሱልም ያወዱ ሰዎች ለዑለማ ለሽማግሌ ለእናት ለአባት እንደ ረሱል ዓለም ላይ ትልቅ ማናል እንደ ነብዩ አላህ ያላቀዋል እንዴ በእድሜው ማለኩ በማንም የለም ነው የሚሉት ኢብኑ አባስ ረዲየላሁ ዐን እንደ ዘይነተው እንደ ሰይድ ስፉር ሌሎቹ መሻይኾቻችን ግን መሸቃቸው ከባድ ነው በነገራችን ላይ አሁን ዛሬ እንደውም ጥሩ እኮ ነው ዛሬ ብዙ ነገር ኑሮ ምናምን የተመቻቸ ነው ከበፊቱ ሲነጻጸር እንደ አይነት መሻይኾች ሁለታቸው ዝም ብሎ አፈር ለብሶ ተቀብሮ መቀረት የለበትም በስማቸው ነው ቋሚ ነገር መስጂድን የመሰለ የቲም ተቋምን የመሰለ ይሁን ነገር የሚታይ ነገር መኖር አለበት ለምን ለመጣው ጄኔሬሽን አሁን የመጣው ጄኔሬሽን እኮ የትላይ የሚጠልፈው ነገር አለ አዳዲስ ነገር አለ እነሱ ሰዎች እንዳይራሱ ነው እና ሐሪማ ይሁን ሁሉ ወጪ ያወጣ አየሩን በየቦታው ካያቸውን ሐሪማ ላይ የሐረር ላይ ያልከስይን የቃጥባሪን ያብሬትይን ባራቱ መቅጣጫ ሚለፋው ዋናው ግቡ መሻይኾች እንዲመለኩም አይደለም ባለውለታ ናቸው ለዲን እኛን አድርሷል ትላንትና ናላወቀ ነገን ያውቅም ከዜሮ መደመር አይቻለም እነዚህ መሻይኾች ስራቸው እንዳይቀር ብዙ ሐሪማዎች ተዘግቷል ኪታቦቻቸው የጻፉት አዋራ ለብሰው ተቀብሯል እነሱ ከዚህኛው ጄኔሬሽን ነው ከመጣው ትውልድ ማገናኘት እንዴ አይነት መሻይኾች እኮ አሉ አለበለዚያ መሻይኽ ይለን ካል ታዳ ችግር ነው የዛሬ ከነጃሺ ያመጀምሩ ብለ የዛሬ 30 አመት ነው እስልምናው ሌላ ሁሉ በሽርክያት ምን ፈረጀው ቆና ታዳ ምንድነው የትላንትና ታሪክ አለን ብለ ምን ነው ስለዚህ ሌሎችም ሃይማኖቶች እኮ እስልምና መጤ ነው ቢሉ የ30 አመት ነው ካልከው ችግር ነው ከነጃሺ ጀምሮ ለዲን አልኢስላም የሰሩ ጀግኖች መሻይኾቻችን ሐሪማዎቻቸው መድመቅ አለበት በአውራድ መድመቅ አለበት ዒልም ሊቀራበት ይገባል ስሉኮች ሊገቡ ይገባል ይሄ ተሰውፍ በሚገባ መሻይኾቹ መድረሳዎቹ እንደዚህ ዝም ብሎ መሻይኾች ሐሪማዎች ብቻ አይደለም ዒልም የዒልም ማዕከል ዩኒቨርሲቲ ደረጃ መሆን አለባቸው ኢንሻአላህ ይሄን መልክታቸው ነው ያው والله والله شيخ نسري بلا متبلوا ያው ሌላ ዓለም ይዞን ይደዋል الله ያግራው ብቻ ያው ትልቁ ነገር አሁን እንደተባለው ነው ሊጠበቁ ይገባል ሊከበሩ ይገባል ከምንም በላይ ሌላው እንዳከበረው እኛ ማክበር ግዴታችን ነው ሌሎችም በየቦታው አሉ እንደዚህ ትልልቅ ስራ የሰሩ ስራቸው ያኒ ተቀብሮ ይቀርማል እዛ ውስጥ ብዙ ነገር ምን ማርባቸው ነገሮች ያሉ ማለት ነው አንዳንዶቹ በራሳችን በአጀም የተሰሩ አንዳንዶቹ ለመጨረሽ በአረብኛም ቋንቋ የተሰሩ ብዙ እንትኖች አሉ ማለት ነው ስለዚህ እነዚህን ሁሉ አሳዶ መድረስ እነዚህን ሁሉ አሳዶ ማግኘት የኛ ኃላፊነት ነው ምክንያቱም
ራስ ወላሁ ዓለም የሐሪማ አንዱ ስራው ይሄ ይመስለኛል። ሀገራዊ እሴቶችን መጠበቅ ነው፣ ሀገራዊ የዲን እሴቶችን መጠበቅ ነው። እነዚህ ሰዎች እየተከተሉ የነዚህ ሰዎች ምንድነው ማንነት የደከሙትን ድካፍ የለፉትን ልፋት ማድረስ ነው። አንድ ነገር በሚሰራ ጊዜ የትም ቦታ ቢገባ ማለት ነው፣ ሰማይ ቢወጣ ምድር ቢወረድ ሁለት ነገር አብሮታል። ልክ የሆነ ነገር አለ፣ ልክ ያልሆነ ነገር አለ። ያውቷል ልክ ያልሆነ ነገር ልትተቸው ብቻ አይደለም ተዘጋጅብነ ልክ ካልሆነ ነገር አንተ ልትማርበት ነው። ልክ የሆነው ነገር ደግሞ ለትውልድ ልታሻግር ነው። ከነ ምናምኑ ሳትተሻራረፍ ሳትታጎድል ያውቷል። ለምን ይሄ አማና ነው፣ አማና ነው። እኛ ዛሬ የቆምንበት ቦታ አማና ነው። ዛሬ አንተ ልክ አይደለም ያልከውን ነገር ቀጣዩ ትውልድ ሲመጣ ልክ ያደርገዋል። ይሄ ማነው ኢብኑ ኸልዱን በትክክ በጣም ይገርመኛል ያስቀምጣል። እንደ አይነ ነገር አንድ ትውልድ ምን ያደርገው ነገር ዜሮ ያደርገው ነገር ሁለተኛው ትውልድ ብድግ ያደርገዋል። በቃ በቃ ያነሳውና ሌላ ዓለም ውስጥ ይከተዋል። አንዳንዶች እንደ ስለዚህ አንተ ልታጠፋ አይገባም። ሁሉ ነገር አጭረፍርፈ ዜሮ አድርገ ለትውልድ ምን ልታወርስ ነው? ከነ ምናምኑ አስቀምጠው ያልገባህ ነገር ካለ ይቀመጥ፣ ላይገባ ይችላል። ሙቀድመት ኢብኑ ኸልዱን በጣም የሚገርመኝ ታሪኮቹን በሙሉ አታጣጥሏቸው እኮ ነው የሚለው። ጀዛከላሁ ኡስታዛችን ኢብኑ ኸልዱን በጣም የሚገርም ሊጠበቁ ይገባል። በዚህ አይነት መንገድ ሰው ካልተጓዘ በስተቀር እንግዲህ ትውልድ ማፍራት አይቻልም። ትውልድ እሴት ተጠብቆ አገራዊ ባህል ተጠብቆ ማንነት ተጠብቆ መገንባት አይቻልም። እንደ ሌላው ዓለም ነው የተዝረከረከ ማንነት የሌላቸው ሰዎች እንድንሆን የሚፈለግበት ሂደት አለና ያንን ነገር ልንጠነቀቅ፣ ያንን ልንጠብቅ እኛም ደግሞ ያኔ የሐሪማ ቲቪ ሰዎችም ደግሞ በጣም ድካም ልታደርጉበት በየአቅጣጫው ያለውንም ነገር ሁሉ ቦታ ለምን ኢትዮጵያ ራሱ በጣም ትልቅ ሰፊ ናት፣ አልተነካችም። ማሻአላ አልተነካችም። ማሻላ አሁን ላይ ማሻላ ጥሩ ነው እንቅስቃሴ የተደረገ ነው ያለው። አላህ ያግዘን። እንግዲህ እናንተንም አላህ ያበርታችሁ። ማሻላ መርሐባ ተመልካቾቻችን፣ እንግዲህ ያው ለይለተል ጁምዓችን ወደ መጠናቀቁ እየቀረብን ነው። እንግዲህ በአጠቃላይ አላህ ሱብሓነሁ ወተዓላ መይጡ ያረሱል ፈቀድ አጣ አላህ ነው። መቼም ነቢዩም ስለ ላ ሰለም ትእዛዝ የሚፈጽም የአላህን ትእዛዝ መፈጸም ነው እና ትልቁ ነገር መመለሻችንም መድረሻችንም አርአያችንም ዋናችንም ነቢዩ ስለ ላ ሰለም ናቸው። እንግዲህ ነቢዩ ስለ ላ ሰለም እንግዲህ በእውቀት በጣም ትልቅ መጠቆ የሚባሉት እንግዲህ ዑለማዎች እንኳን ቀርበው ለውላከ ያ ረሱላላህ አንተ ባትኖሩ ይሄ ነገር አይሆንም፣ ይሄ ዒልም ልፋታችን ድካም አይኖርም፣ ይሄ ሸሪዓ እዚህ አይደርስም ነበር። ሸሪዓ የሚባለው ደግሞ በህይወት ለህይወታችን መመሪያ ለሁለቱም ሀገር ማለት ነው። ኢላ ሚል ቂያማ የሚሰራ በዱኒያ ላይ ደግሞ ነገ አኺራ የሚባለውን ቀርብ አልፎ ያለውን ሀያት ሁሉ አሻግሮ ነገ ጀነት ፍርዶስ የሚያስገባ የሆነ እስልምና ይህንን ዲን የተውሉን አንቱ ነውና ዋጋው ቀላል አይደለም፣ አንቱ እንደው ባትኖሩ እያሉ የሚያመሰግኑበት ሂደት ነው እና ትልቁ ነገር ነው። ስለዚህ ይሄ በዛው ጋር አያይዘን ደግሞ ያው በተለይ ሰይድ ዑስፍርን ደግሞ ማለት ነው ጀዛሁሙላሁ ኸይረን እሳቸውና አምሳያዎቻቸው ሀታ መጽሐፍ ያለ የሚጽፉትን ዋና ጸሐፊዎች ከዛ ካለፈ በኋላ ደግሞ የእነሱን አንስተው የሚያነሱ መሪዎችንም ወጣቶችንም ሽማግሌዎችንም በጣም ልናመሰግን ይገባል፣ ልናበረታታ ይገባል። ስህተቱን ደግሞ የምናርመውን ልናርም ይገባል። ዞሮ ዞሮ ሁሉም ለኺድመተ ዲን ስለሆነ ማለት ነው ዲኑን ለማገልገል እስከሆነ ድረስ ያ ነው እና ያው መቼም ሁሌ እንትና ይገርመኛል ሰይድ አህመድ ሲራጅ ባለሙከረሙ ከለቲል አቅላም አወስፊታ ትክላል ይገርመኛል። እኔ ብዙ ይገልጻሉ ምንድን ነው ቀድ አጀዘ ልወስፈ ፈመወከለማ እያሉ ይላሉ። እና አሁን የእሳቸው ስራ ወላሂ ጀዛሁሙላሁ ኸይርን በአጋጣሚ ለማግኘት ሞክሬ አልተሳካልኝም። ሻህ አህመድ አባ ምቾት የሚባሉትን መጽሐፉን ያዘጋጁ ሰው አሉ ላገኛቸው ነው መጽሐፉን አዘጋጁትም በጣም አሁን አለ ያው መጽሐፉ አለን እና እንደውም እንዳዲስ ጠባው አሳምረውት በጣም በኦሮምኛም አላቸው እና አሁን ያ ስራው ተሰብስቦ ስናየው አላህኛ ሁላችን የምንወደው ነው እና ብቻ የገለጹበት ቋንቋው እንግዲህ ጻፈሁ ልመውላ ከረመን ወሚና አላ ኩል ኸልቅ ሚን ኢንሲን ወጂና ሁሩፉ ኢስሚሂ ሚነሱ ኢጁና ያ ነቢየ ልሁዳ ያ ሚፍታህ ልጀና ያ መሽረበ ልሐና ዓለይከ ሰላም ነቢዩን ልሃዲ ኸይሩ ልኸሊቀቲ ኑበይኑ ልሁዳ ማሒ ልገዋያት አፍደሊ መብዑሲን ብኸይሪ ሚለቲ ረኢሱ ልአዘሊ ዓሩሱ ልጀነቲ ሙሽሪቁ ልወጅነቲ አንፉቆ ወደ መሻይኾቻችን ደሞ ፈሚን ንዋቢከ ያ ዓረብሰ ልሐድራ አትባኡከ ልኪራም ሳዳቱን ልገራ ከሸምሲ ልአኒ ቁድወቱ ልኩበራ ወሸሂደ ልሃዊ ኡሉመን ወፈኽራ ወዓዲ ወአኺህ ልፈርዲ ዓዲሙ ነዚራ ወፊቅና ማሁም ፊ ዳር ልአኪራ ጅዋር ልሙስጠፋ አሚና ከሪም አላሁ አክበር። ኢላ አን እሽተኪ ደሞ ሚለው ያስለቅሰኛል ወላ ኢላ አን ተሽተኪ ደረረን አቅላሙ አቅዳሙ ደግሞ ካያችሁት እሱ
መጨረሻው ይሄ በገላ ቁርአን እንደ አይነት ቋንቋ አይደለም የቋንቋ መገላ በጣም አንድ ነገር ስደጋግመው እንዳይሰለቸው ለምሳሌ ዛከ ነብዩና አልሐቢቡል ሙስጠፋ ዛከ ዛሊካ ሃዛ ዛከ ክብደት ሰጠለይ በላጋ ላይ አመሸውከኮ ወላ በላ እንትና ሻህ መስራጁ እንግዲህ በዒልም ደረጃ ፍቂ ብናም እዚጋ ተብርብሩ ነበር ይባላል ዛከ ነብዩና አልሐቢቡል ሙስጠፋ ሙንተሃላ ማሊ ሸምሱን ቢላ ኸፋ መሐጡ ሪሃሊ ከማ ቀዱሪፋ አረፉል ረፋ አሽረፉ ሹራፋ امام الحنفاء ونعمل اياندامدو ما الله انفسامو لال ما الله انقسامو لال اياندامدو قنقوا كيتوم يامطوت سلال اياندامدو ما قرشوا اجل عجيب اندزي مشايخوچاتو قالو انزي مشايخوچاتن كرات ناتشو كبر ناتشو الحمد لله رب العالمين اند قلب بيتايو ميركسو ما يدرس سبحان الله مرحبا جزاكم الله خير ناون طرو نتقومكو بيتسب اهو نساچوم ኦሮብኛ አላቾ ሰምቻለሁ አዎ ኦሮብኛም የተጠባ አለ በአማርኛ በአረብኛም አለ እንደውም አረብኛው ድጋሚ ጠብዑ ተሻሽሎ በጣም ቆንጆ የሚያምር አለ እኔም ጋር አለ እና ባጋጣሚ ነው ያው እዚህ ፈልጋቸዋለሁ ተወሰነ ስልካቸው ነው የትሞክር ያልሳካለም ኢንሻአላህ እንደው አመጣቸዋለሁ መቼም ነው ያዘጋጁትን ሰው ኢንሻአላህ አላህ ያገራልን እንዳጠቃላይ ትልቁ ነገር ምንድነው ነብይ ሰለላሁ ዐለይሂ ወሰለም ያው ሁላችንም መቼም ሁሌ አንድ ሐዲስ አለ ثلاث من كنا فيه وجد بهن حلاوه الايمان الى رسول الله صلى الله عليه وسلم ሶስት ነገር እሱ ላይ ያለ ነገር የኢማን ትክክለኛ ጣዕም ያገኛል አየኩን الله ورسوله عبد اليهم ما سواهما الله انا نبي كل بلاي مودته ኢማኑ ልክ የሚታወቀው ሰውየው ከምንም በላይ الله انا نبي صلى الله عليه وسلم ያስቀደመ ጊዜ ነው ከዛ በኋላ ነው ሁለተኛው احب المرأة مرأة لا يحب الا الله ከዛ እንደዚህ ካላ الله ብሎ የሚወደው ደግሞ ሁለተኛ ነው ስለዚህ ሁላችንም ዞሮ ዞሮ እንደው نزي نبي صلى الله عليه وسلم اندي ناتشو سناتشو هني مسلال ساتشو اندي مسلال نوراتشو حياتاتشو تبلو ميگلصوت نغر كله باتقالاي ينزي ترقم هولو نبي صلى الله عليه وسلم غا انيا لباچ لا واغا اندي نوراتشو الله تلك بوتا اندي نورو اسلامنا تلك بوتا اندي نورو نو ميادر ስለዚህ የዚህ ሁሉ ልፋት ተቀላላ ይሄ አኺራ የሚያሻገር ነውና ያው ትልቅ ነገር ነው ያነሳችሁት እንግዲህ ያው አንዳንዴ እስልምናውንም ምንም ሁሉም በእኛ ቦይ ይፍሰስ ብሎ የሚያስቡ ካልሆነ በስተቀር የሚያሳዝን ሁኔታ ማለት ነውና ያው ሰፊው እስልምና ወለ ይሻደዲና ሐደን ኢላ ገለፈ መቼ ፈሰድዱ ወቃሪቡ ወአብሽሩ ያው ነብዩ ሰለላሁ ዐለይሂ ወሰለም ነገሩት ሐዲስ አለ ሁላችንም መቼም የነብዩ ሰለላሁ ዐለይሂ ወሰለም ሁብና ያአላህ ሁብ ሳልሆቹ በአላህ እንግዲህ ያግራልን መቼም ያው ዛሬ አነሳሳናቸው ብዙ ነገሮች ብዙ ቆም ነገሮች ይኖራሉ ምን ተጠቀም አላህ አደርጋን ኢንሻአላህ እንግዲህ በአንኝነት አዘጋጁን አጠሪቁ ኢለል መዲና አቡ ሐሰን አለ ነደዊ አላህ ጀዛሁላህ ኸይራን ነውፍዱ ለማ በይነ የደይ ነብያ እንዲሁም ሰይዱ ዑስፎር መሳሰሉ መሻይኾቻችንም እና ያመሰገንኩኝ እንግዲህ ሸነስረዲን ኢብራሂም ንሻሽም ሸናስር ከኛ ጋር ለነበራቸው ቆይታ ያመሰገን ከ ጀርባ እንግዲህ የነበሩትን ሐሪማ ስታፎች ያመሰገንኩ አብራችሁ የቆየሁት መሐመድ አደም ነበርኩ ሰላሙ አለይኩም ወራህመቱላሂ ወበረካቱ والله رحمة دهنا بنبي لي أنور الناود دنا ستني الله والله رحمة دهنا بنبي لي أنور الناود دنا ستني الله والله رحمة دهنا بنبي لي أنور الناود دنا ستني الله دل بكنز تلقطا وجدنا ستني الله عمي لنيا طولو امتا وجدنا ستني الله كله طاطا إلك الله وجدنا ستني الله والله رحمة دهنا بنبي انورنا وجدنا ستني الله والله رحمتنا بنبي لي انورنا وجدنا ستني الله جمراچن نحتم وجدنا ستني الله زمدنا نهباتم وجدنا ستني الله ديا بيتم انداشاحنا وجدنا ستني الله والله رحمتنا بنبي لي انورنا وجدنا ستني الله والله رحمتنا بنبي لي انورنا وجدنا ستني الله جمراچن نحتم وجدنا ستني الله زمدنا نهباتم وجدنا ستني الله ديا بيتم انداشاحنا وجدنا ستني الله والله رحمتنا بنبي لي انورنا وجدنا ستني الله والله رحمتنا بنبي لي انورنا وجدنا ستني الله برنهنا ودل سب وجدنا ستني الله ورك سبسب لنيا سب وجدنا ستني الله والله رحمتنا بنبي لي انورنا وجدنا ستني الله والله رحمتنا بنبي لي انورنا وجدنا ستني الله
دل عدرقن مراداتن وجد الناس تاني الله انجبت بأجاتن وجد الناس تاني الله وندوءاتن اندززن وجد الناس تاني الله هو الله رحمة دهنا بنبي لي أنورنا وجد الناس تاني الله هو الله رحمة دهنا بنبي لي أنورنا وجد الناس تاني الله دل عدرقن مراداتن وجد الناس تاني الله انجبت بأجاتن وجد الناس تاني الله وندوءاتن اندززن وجد الناس تاني الله هو الله رحمة دهنا بنبي لي أنورنا وجد الناس تاني الله هو الله رحمة دهنا بنبي لي أنورنا وجد الناس تاني الله جواراتن هجراتن وجد الناس تاني الله زمداتن وداجاتن وجد الناس تاني الله دعاتن أمتافتنا وجد الناس تاني الله هو الله رحمة دهنا بنبي لي أنورنا وجد الناس تاني الله هو الله رحمة دهنا بنبي لي أنورنا وجد الناس تاني الله بركاست لبيتاتن وجد الناس تاني الله ورو ربي ثانياتن وجد الناس تاني الله جمراتن يو كمله وجد الناس تاني الله هو الله رحمة دهنا بنبي لي أنورنا وجد الناس تاني الله هو الله رحمة دهنا بنبي لي أنورنا وجد الناس تاني الله بركاست لبيتاتن وجد الناس تاني الله ورو ربي ثانياتن وجد الناس تاني الله جمراتن يو كمله وجد الناس تاني الله هو الله رحمة دهنا بنبي لي أنورنا وجد الناس تاني الله هو الله رحمة دهنا بنبي لي أنورنا وجد الناس تاني الله الله نبي يوداتشو وجد الناس تاني الله إلالاتشو يو حلله وجد الناس تاني الله هو الله رحمة دهنا بنبي لي أنورنا وجد الناس تاني الله هو الله رحمة دهنا بنبي لي أنورنا وجد الناس تاني الله الله نبي يوداتشو وجد الناس تاني الله إلالاتشو يو حلله وجد الناس تاني الله هو الله رحمة دهنا بنبي لي أنورنا وجد الناس تاني الله هو الله رحمة دهنا بنبي لي أنورنا وجد الناس تاني الله الله نبي يوداتشو وجد الناس تاني الله إلالاتشو يو حلله وجد الناس تاني الله هو الله رحمة دهنا بنبي لي أنورنا وجد الناس تاني الله هو الله رحمة دهنا بنبي لي أنورنا وجد الناس تاني الله هو الله رحمة دهنا بنبي لي أنورنا وجد الناس تاني الله هو الله رحمة دهنا بنبي لي أنورنا وجد الناس تاني الله هو الله رحمة دهنا بنبي لي أنورنا وجد الناس تاني الله هو الله رحمة دهنا بنبي لي أنورنا وجد الناس تاني الله هو الله رحمة دهنا بنبي لي أنورنا وجد الناس تاني الله هو الله رحمة دهنا بنبي لي أنورنا وجد الناس تاني الله هو الله رحمة دهنا بنبي لي Oh,